ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፍ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም ነጻነት ላቀውና ቢኒያም ካሴ አብርናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ውድ ተመልካቾቻችን። ነጽህ እንዴት አለ? ሁሉ ሰላም? ሁሉ መልካም አለን። እንግዲህ ሁል ጊዜም እንደምንለው ዓለማችን ላይ በርካታ ጉዳዮች እንኳን በ ግማሽ ሳምንት ቀርቶ በ24 ሰዓታት ውስጥ በአንድ ሰዓት ውስጥም ብዙ ነገሮች ይከሰታሉ። ነገር ግን የትኛው ለኛ ለኢትዮጵያውያን ይቀርበናል፣ የትኛው ጉዳይስ ትልቅ ቦታ አለ የሚለውን ነው መርጠን ብዙ ጊዜ ለተመልካቾቻችን የምናቀርበው። ዛሬም እንግዲህ በዋናነት የምንመለከተው እዚህ መካከለኛው ምስራቅ ላይ ያለ ጉዳይ ከእስራኤልና ከሐማስ ጦርነት ጋር በተያያዘ እንግዲህ ፕሬዚዳንት ባይደን ያሳለፉት ውሳኔ ነበረ። ይሄ ውሳኔ ደግሞ በራሱ በእስራኤል መንግስትም በነ ሐማስም ከዛ ውጭም በጸጥታው ምክር ቤት ቋሚ መቀመጫ ባላቸው ሩሲያና ቻይናም ራንግሊንግ የሆኑ ነገሮች አሉና ከዛ አንጻር በርካታ ጉዳዮች እናነሳለን። ይሄ ነገር ይሳካል ወይስ አይሳካም የሚለውንም ጠለቅ ብለን እንሄድበታለን። ከዛ በፊት ግን ያው እንዳልኩ ብዙ ነገሮች ስለሚከሰቱ ሩሲያ አካባቢ፣ ዩክሬን አካባቢ በተለይ ዩክሬን አዳዲስ የጦር መሳሪያዎችን ከአሜሪካ ሰፕላይ የተደረገላትን ለመጀመሪያ ጊዜ በሩሲያ ምድር ላይ እንግዲህ ይባላል። በእርግጥ ሩሲያ ምድራችን ላይ ጥቃት ተፈጸመ የምትለው የያዘቻቸውን ከአራቱንም ግዛቶች ከዩክሬን የወሰደቻቸውንም ጭምር ስለሆነ ቬግ የሆኑ ነገሮች ቢኖሩትም ግን የአሜሪካን የጦር መሳሪያ መጠቀሟ ትንሽ አነጋጋሪ ጉዳይ ሆኗል። የቤልጋሮድ የተባለ የሚጠራው የድንበር ላይ ከተማ ነው። ኦብቪየስሊ አሁን ክሪሚያ ሲባል ክሪሚያን ከሩሲያ ውጪ ሌላ የትኛውም ዓለም የሩሲያ ነው ብሎ ስለማያስብ ስቲል እንደ ዩክሬን ግዛት ነው የሚቆጠረው። ክሪሚያ አይደለም እነ ሉሻንክ እነ ዴንቶስክ እነ ዶንባስ ምናምን ቀርቶ እና አሁን ግን ከክሪሚያ ማለፍ ብለው እዚህ ቤልጋሮድ የሚባለው አካባቢ ላይ ከዚህ በፊትም ጥቃት ፈጽሞበት ነበረ እዛ አካባቢ ላይ። አሁንም እዛ የድንበር ከተሞች አካባቢ ላይ ነው እና በጣም ክሊር አውት ሆኖ የወጣው ነገር ምንድን ነው? አንደኛ የዚህ እና አሜሪካ ምናምን የሰጡት የጦር መሳሪያ ድጋፍ ጠለቅ ብሎ አሁንም ስቲል ዲፕ ወደሚባለው የሩሲያ ክፍል ላይ ገብቶ ጥቃት እንደማይፈጽም ገብቷል። አሁን በኮንግረስ አባላት ላይ በጣም ክርክር ነበር ይሄኛው ጉዳይ። ጠለቅ ብሎ ጥቃት የሚፈጸም ከሆነ ቭላድሚር ፑቲን በዚህ ሳምንት በጣም የሰጡት አንድ መልእክት አልነበር? ይሄ እንደ ስትራቴጂ አድርገው ያስቀመጡት አንድ ሀሳብ ምንድን ነው? እንግዲህ እነዚህ የምዕራብ ዓለም ሀገራት ለዩክሬን የጦር መሳሪያ ድጋፍ ሰጥተው በምትመለከቱት ወይም ደግሞ በሚታየው መልኩ እኛን የሚያጠቁ ከሆነ እኛም እኮ አንድ አማራጭ አለን። በነዛ ሀገራት ለዩክሬን ጦር መሳሪያ በሚያስታጥቁ ሀገራት አካባቢ ላይ የሚገኙ የእነሱን እንግዲህ አድቨርሰሪስ የምትላቸው ወይም ደግሞ እንደ ጠላት ልትላቸው የምትችላቸው አካላትን ወይም ከነዚ ሀገራት ጋር የማይስማሙ ሀገራትን የጦር መሳሪያ በማስታጠቅ በቀጥታ በነዛ ሀገሮች የድንበር ኤሪያ ላይ ወይም የድንበር አካባቢ ላይ ወይም ክልል ውስጥ በቃ ግዛት ውስጥ ጥቃት እንዲፈጸም ማድረግ እንችላለን የሚል አይነት ሀሳብን አንስተዋል ቭላድሚር ፑቲን። እና ምን እያሰቡ ነው ያለው ቭላድሚር ፑቲን? በቀጣይ ስትራቴጂያቸው ሊሆን የሚችለው ነገር ምንድን ነው? አሁን አሜሪካ ዩክሬንን አስታጥቀው እነ ቤልጎሮድ የሩሲያ ከተሞች እየተመቱ ጥቃት እየደረሰባቸው ከሆነ በቀጣይ ፑቲን እንግዲህ ቃል በቃል የተናገሩት ለምሳሌ በአሜሪካ ቅርብ ላይ ያሉ ከዛ ለዚህ የሆነ ደግሞ ሌላ መልክ ሊሰጠው የሚችለው ነገር ምንድን ነው? ከፈረንጆቹ 2019 በኋላ ሩሲያ የጦር መሳሪያ ልምምድ በዚህ በካረቢያን ባህር ላይ አድርጋ አታውቅም። አሁን ለመጀመሪያ ጊዜ ካረቢያን ባህር ማለት በዌስተርን ሄሚስፌር ላይ በምዕራባዊ ንፍቀ ክበብ በሚባለው የአሜሪካ ግዛት የምትለው ስፍራ ነው እንግዲህ። እና በዛ አካባቢ ላይ የጦር መሳሪያ የማድረግ ልምድ አልነበራትም። ከ2019 በኋላ አድርጋ አታውቅም። አክቹዋሊ ከ2013-19 ባለው በጣም ተከታታይ እንቅስቃሴዎችን ታደርግ ነበረ። በሌላ ቋንቋ ምንድነው የዩክሬኑ ጦርነት ከተጀመረ በኋላ በዚህ በምዕራባዊ ንፍቀ ክበብ ላይ ባለ የባህር ቀጠና ላይ ልምምድ አድርጋ አታውቅም። እና ወደዛ የመሄድ እና ልምምድ የማድረግ አሜሪካም ተገዳም ቢሆን እንድትፈቅድ አድርጓል። ከዛ ወደ ኩባ ውስጥ ደግሞ የሩሲያ የመጠጋትና ከኩባ መንግስትም እንግዲህ አረንጓዴ መብራት ወይም ፈቃድ አግኝቷል ማለት ትችላለህ። በዛ አካባቢ ላይም ድጋሜ እንቅስቃሴ ማድረግ እንደምታስታውሰው ዘኒ ኩባን ተከትሎ በ1960ዎቹ ይመስለኛል ይሄ ዓለም ላይ የሚታወቅ ኮዝ አለ የኒውክሊየር ፍጥጫ ውስጥ ገብቶ የነበረበት ሞመንት እና ምንድነው ሩሲያ ወደ ኩባ ተጠግታ ያኔ የኒውክሊየር ጦር መሳሪያ እንተኳኮሳለን የተባባሉበት አሜሪካና ሩሲያ ወይም ዩኤስኤስአር የነበረው ክስተት አለን። አሁን ደግሞ ወደ ኩባ
የተባለው ደሚጠራው ኩባ እንግዲህ ከአሜሪካ ፍንጭ አስር ያለች ሀገር ናት። ግን ስቲል የድሮ ኮሙኒስት የነበረች ወይም ሶሻሊስት የነበረች ሀገር ነች። የነ ፊደል ካስትሮ ሀገር ማለት ኩባ ማን እንደሆነች ይታወቃል። ከነ አሜሪካ ጋር ማትስማማ በዛ ላይ ስትራቴጂ ነች ደግሞ ኩባና ሶ ወደዛ የመቅረብ አይነት ፍላጎት ማሳየቷ ቀድሞ ቭላድሚር ፑቲን ካሉት ሐሳብ ጋር አሁን የድንበር ላይ ማለት የሩሲያ ግዛት ውስጥ የመጠቃቱ ጉዳይ በአሜሪካ ሰራሽ የጦር መሳሪያ የመጠቃቱ ጉዳይ ቀጣይ እንደዚህ አይነት ነገሮችን ሊያሳየን ይችል ይሆን ወይ የሚለው እንደው ጥያቄ በጠቅላላ አድርጎ እንድታነሳ ያደርጋል። ያ ብዙ አዳዲስ ነገሮች ይሄ ነው የአሜሪካን የጦር መሳሪያ መጠቀም በሩሲያ ግዛቴ ነው በሚትለው አካባቢና በእንግዲህ በራሷ በትክክልም ግዛቷ በሆኑ አካባቢዎች ላይክ እንደ ቤልጎሮድ በሚባሉት አካባቢ ጥቃት የሚሰነዘር ከሆነ ለዛውም ዋሽንግተን ሰራሽ ከሆኑ ያው ሉዓላዊነት እንደተጣሰና የነ ፕሬዚዳንት ቭላድሚር ፑቲን ደግሞ የስልጣን ሁኔታ የመንግስታቸውም ጉዳይ ጥያቄ ውስጥ የሚገባበትን አጋጣሚ ስለሚፈጥር ነው። በዚህ ልክ ፕሬዚዳንት ቭላድሚር ፑቲንም ቁጣ ያሰሙት እንዲያውም እኮ ለተለያዩ ሀገራት እነ አሜሪካ ወይንም ደግሞ ዌስተርኑ ዓለም አጋሮቻችን ለሚሏቸው ሀገራት የጦር መሳሪያ ማስታጠቅ ከቻሉ እንደ ዩክሬን ላሉ ሀገራት ማስታጠቅ ከቻሉ እኛ ስለምንድን ነው ማስታጠቅ የማንችለው? ለእኛ ወዳጅ ለሆኑ ሀገራት ለእኛ አሊያንስ ለሚባሉ ሀገራት የራሳችን የጦር መሳሪያ ማስታጠቅ የማንችልበት አጋጣሚ ማን ነው መብቱ የላቸውም ብሎ ያሰበው? እነሱ መብታቸው ከሆነ እኛ መብታችን ነው የሚል ሀሳብ አንስተዋል። ያ ማለት ለሌሎች ሀገራትም ወዳጆቻችን ለምንላቸው ሀገራት ኒውክሌር የማስታጠቅ እቅድም አለን። ምክንያቱም አሜሪካ ወይም ዌስተርኑ ዓለም ምዕራቡ ዓለም ለዩክሬንና ለመሰለ ሀገራት የጦር መሳሪያን በፈለጉት መንገድ ማስታጠቅ ከቻሉ አውስትራሊያ ጭምር እኛ ስለምን እንደዛ የማድረግ መብቱ አይኖረንም የሚል ሀሳብ አንስተዋል። ስለዚህ ኒውክሌርም ሁሉ አንደኛ ያው እንደምታውቀው 2020 ላይ የተሻሻለ የሩሲያ ህገ መንግስት አለ። እሱ ህገ መንግስት ምንድን ነው የሚለው ለዋላይነታችን ከተነካ ወይንም ደግሞ ዳር ድንበራችን የሚደፈር ከሆነ የኒውክሌር ጦር መሳሪያን ቁልፉን የመጫን መብት አለን ወይንም ደግሞ የኒውክሌር ጦር መሳሪያን መጠቀም እንችላለን የሚል ህገ መንግስት ማሻሻያ ተደርጓልና ያን ሪፈርም ማድረግ ትችላላችሁ። አንደኛ ኒውክሌር ልንጠቀም እንችላለን ስጋት ከተደቀነብን፣ ሁለተኛ ደግሞ ሌሎች ዌስተርን ሀገራት እንደሚያደርጉት ለዩክሬን ድጋፍ እንዳደረጉት ወይም ደግሞ ረዥም ርቀት ተወንጫፊ ሚሳይሎችን አስታጥቀው ሩሲያ ላይ ጥቃት እንዲሰነዝሩ ካደረጉ ዋይናት እኛስ ለዚህ እንደዚህ ለምን አናደርግም? ከፈለጋችሁ እኛ ኔቶ ጋር ጦርነት ውስጥ መግባት አንፈልግም፣ ጦርነት ውስጥ ግን ይገባሉ ብላችሁ የምታስቡ ከሆነ ይሄ በጣም ለየት ያለ እብደት ነው የሚል አይነት ነገር አንስተዋልና ራሳችሁ ለራሳችሁ ስጋት ነው የምትጋርጡት። ነገር ግን ከነካችሁን እንዲህ አይነት እርምጃ ልንወስድ እንችላለን የሚል ነገር አለ። ዞሮ ዞሮ ትልቁ ኮዝ ፕሬዚዳንት ቭላድሚር ፑቲን ኒውክሌር ይጠቀማሉ ተብሎ አይታሰብም። ምክንያቱም የሚያመጣው ቀውስ እንደው የመጨረሻ እስትንፋስ ሊቆረጥ ሲል የምትጠቀምበት አደገኛ የጦር መሳሪያ ስለሆነ ለታሪክም፣ ለትውልድም፣ ለሁሉም ኢቨን ለራስ ሰርቫይቫልም እኮ አስቸጋሪ ስለሆነ ኒውክሌር ይጠቀማሉ ተብሎ ባይታሰብም ነገር ግን ይሄ እስከ መጨረሻው የደም ጠብታ ነው የሚባለው። ጫፍ ላይ ሲመጡበት ግን ላትጠቀም የምትችልበት አጋጣሚ የለምና ቀይ መስመራቸው ከዛቸው ባሻገር ይሄ ሊሆን ይችላል። ነገር ግን ትልቁ አስጊው ነገር አሜሪካ እንግዲህ የሚሳይል ሲስተም አላርለ ስርዓቱ ከዚህ በፊት የጦር መሳሪያን አሳልፎ ለሌላ ሀገር አለመስጠት የሚባለውን ጥሰዋለች የሚል ነው። አውስትሬሊያም ላይ እንግዲህ የሆነውን ነገር ታስታውሳለ። ይሄ ኦከስ በሚባለው ስምምነታቸው መሰረት ኒውክሌር ሰማሪን ጭምር ወይም ደግሞ ባህር ሰርጓጅ መርከብ ኒውክሌር መያዝ የሚችል መታጠቅ የሚችል ሰማሪን እስከ መስጠት የደረሱበት አጋጣሚ አለ በዛ ስምምነትና ነገሮች ከዚህ ውጪ ምን ሊሆኑ ይችላሉ የሚሉትን ነገር አንተ እንዳልከው ጠቅለል ያለ ምታቃቸው ነገር ግን ግራ አጋቢ ስሜት የሰጠ በፒተርስበርግ ከባድ ንግግር አድርገው ነበረ። የቭላድሚር ፑቲን ንግግር በጣም እንደው ተመልካቾችም ከቻሉ ሙሉን ቢመለከቱት በጣም አስፈሪ ልትለው የምትችለው ነገር ነው እና አለላቸው የእኛ ትንታኔ ላይ ማግኘት ይችላል። ስለዚህ በኤንቢሲ ዩቲዩብ ቻናል ላይም አይደል እዛ ጋር በዝርዝር ስለተቀመጠ ቢመለከቱ ታሪፍ ነው። ይሄ ዓለም አቀፍ ጉዳይ ነው፣ የምትከታተል የምትመለከት ከሆነ የግድ ያስፈልጋል። ሌላው ዴቨሎፕመንት ብዬ የማስበው በዚህ ባለፉት ሁለት ሶስት ቀናት ውስጥ የኔቶ እና የሩሲያ ፍጥጫን ጉዳይ ተከትሎ ሁለት መሰረታዊ ነገሮች አሉ ብዬ አስባለሁ እንደ ዴቨሎፕመንት። አንደኛው ኮሪደር እየፈለገ ነው የሚል መረጃ ወጥቷል። ኔቶ የመሬት ኮሪደር እየፈለገ ነው ወደ ሩሲያ፣ የኔቶ ወታደር ማለት ወደ ዩክሬን የኔቶ ወታደሮችን የሚገቡበት ላንድ ኮሪደር ወይም ደግሞ የመሬት ምንድን ነው የምትለው መተላለፊያ ወይም እንደዚህ
እየፈለገ ነው የሚል አይነት መረጃዎች ወጥቷልና ይሄኛው ጉዳይ ከምን ጋር የሚገናኝ ነው? ምናልባት ሩሲያ ጦርነቱን እንግዲህ ወደ የኔቶ አባል ሀገራት ወደ ሆኑት የምትቀይረው ከሆነ ወይም ደግሞ በዚህ ማለ በዛ ከሩሲያ ጋር ያለው ጦርነት የሚቀጥል አይነት ከሆነ አሜሪካ ዝግጁ መሆን የፈለገች መስላልና ሶ የአሜሪካ ወታደሮች ናቸው በዛም እየተፈለገ ባለው የመሬት ኮሪደር የሚገቡት። አንደኛው ዴቨሎፕመንት ይሄ ነው። ሁለተኛው ዴቨሎፕመንት ደግሞ በዛው በሰሜን ጦር ቃል ኪዳን ድርጅት አባል ሀገራት መካከል ያው ድሮም እናነሳው ነበር ለምሳሌ ሃንጋሪ በተወሰነ መልኩ ከዚህ ቀደም ፍላጎት ያሳዩ ማለት የኔቶ አባልነታቸውን ድጋሚ ማጤን የጀመሩ ሀገራት ናቸው ብለን ነበር። ቱርክ የምትባለው ሀገር ለምሳሌ ምን አለች ባለፈው የብሪክስ ወይም ደግሞ የነዚህ በሩሲያና በቻይና የሚመራውን የብሪክስ ጥምረት ለመቀላቀል በጣም ፍላጎት እንዳላት አስተዋወቀች። የጣሊያንና የፈረንሳይ እንግዲህ መሪዎች የተለዋወጡት የተባለው ሐሳብ ምንድነው? ፈረንሳይ የምትባለው ሀገር ለዩክሬን ጦር መሳሪያዎችን በማስታጠቅ ረገድ ያው ቀዳሚ ከሚባሉት ነች። ከሰሞኑም ሚራጅ 2000 የተባለ የሚጠራ የጦር ጀት ምናምን ታስታጥቅ መሆኑን ተናግራለች ዩክሬንን። እሱ ብቻ ሳይሆን ደግሞ የተባበረው የኔቶ ልትለው የምትችል ወታደራዊ ኃይል ወደ ዩክሬን ውስጥ እንዲገባ እና በቃ ከሩሲያ ጋር ያለውን ነገር እንዲከላከል ጥረት በማድረግ ረገድ ፈረንሳይ ከፍ ያለ ሚና አላት እና ይህን ተከትሎ ጣሊያን እንግዲህ ጣሊያን ያው የኔቶ አባል ነች አይደል እንደሆነች ይታወቃል። ያው የምዕራቡ ዓለም ነች የኔቶም አባል ነች እና ታዲያ እኒህ ምክትል ጠቅላይ ሚኒስትር ምንድነው የተናገሩት ነገር ማክሮንን አሉ። ማክሮን የጦርነት የምትፈልግ ከሆነ የጦር ጥሩ ልበስ ብቻ ሂድ አንተ ራስህ ወደ ጦርነቱ ግባ ከሩሲያ ጋርም ተዋጋ። እኛ እዚህ በጣሊያን ውስጥ ያለን ግን በሰላም መተኛት እንፈልጋለን እና ወደ ጦርነቱ አታስገባን። እንግዲህ አስበው የኔቶ አባል አገር ሊባል የምትችለዋ የጣሊያን ምክትል ጠቅላይ ሚኒስትር በዚህ ደረጃ ከፈረንሳይ አቋም ጋር ወይም ደግሞ ከሌላኛዋ የምዕራብ ሀገር የኔቶ አገር ጋር በአቋም ደረጃ እንዲህ አይነት ልዩነት ሲፈጠር፣ ስለዚህ ኢቭን ኔቶ ኢትሰልፍ ኔቶ በሚባለው ተቋም ውስጥ በራሱ ያለው የዩክሬንን ጉዳይ በተመለከተ ያለው መፈረካከስ ከመቼውም ጊዜ በላይ እየተጠናከረ መጥቶ አሁን ጣሊያን ደርሷል። እነ ቱርክ እንዳልኩ ቅድም ብሪክስ እንቀላቀል እያሉ ነው። እነ ሃንጋሪ አባልነታችንን ኮንሲደር እናደርጋለን እያሉ ነው ምናምንና እንደዚህ ነገሮችን ስታይ የሆነ የፓወር ዳይናሚክሱ ላይ የሆነ ሽፍት እያየን መሆኑን የሚያሳይ ነገር ነው ብዬ ስላሰብኩ ፈረንሳይና በእርግጥ አሁን ይሄ ከፑቲን ያነሱት ነገር ቀጥታ የኔቶን ቀጥታ ኔቶ ጋር ኮንፍሮንት ማድረግ አንፈልግም እኛ እብዶች አይደለንም ወይ እናንተ እንደዛ ስለምታስቡ ነው ብለዋል። ያ ማለት ግን ለዩክሬን የጦር መሳሪያ ድጋፍ ላደረገ ሁሉ አሁን ለምሳሌ ዩኤስም ጋር ሊሆን ይችላል ቀጥታ ጦርነት ውስጥ የማንገባበት ምንም አይነት ምክንያት የለንም ብለዋል። ያ ማለት እንግዲህ አሜሪካ ተነካች ማለት ያው የምናውቀው አንቀጽ አለ፣ በዛ አማካኝነት 32ቱም አብረው የሚቆሙበት አጋጣሚ ሊፈጥር ይችላል። እንዳልከው ግን የነ ቱርክና የነ ሃንጋሪ የኔቶ አባል መሆን ሃንጋሪ ኦልሞስት ማለት ይችላል ከፕሬዚዳንት ቭላድሚር ፑቲን ጋር ፖለቲካዊ ጋብቻ ያላት በትክክልም ከኔቶ ይልቅ ወደዚህኛው ያደላ ነገር አለ። ጉዳዮቹ ውስብስብ ይሆናሉ። በጣም አስፈሪው ነገር ግን የፈረንሳይ ወታደሮች እንደምታውቀው ኬቭ ውስጥ እንዳሉ ይታወቃል፣ ስልጣና ይሰጣሉ እና የፑቲን መንግስት ምንድን ነው ያሉት መከላከያ ሚኒስትሩ ካሁን በኋላ ሌጂቲመት ታርጌት ናቸው የፈረንሳይ ጦር፣ ስለዚህ ህጋዊ መብት አለን ጥቃት የምንሰነዝረው ልክ የዩክሬን ወታደሮች በእኛ ላይ ጥቃት ሲሰነዝሩ እንደሚያደርጉት የምንሰጠው አይነት ምላሽ ይኖራል። ስለዚህ ሌጂቲሜት ታርጌት ናቸው ማለት ከኔቶ ጋር ውጥረት እንዳለም ያመላክታል። አራት ወታደሮች ተገለዋል። አራት የፈረንሳይ ወታደሮች ባለፈው ተገለው እንዲያውም ዩክሬን ማለት ሩሲያ ያለችበት ተብሎ ከዛ ሲያስተባብሉ ነበር። ኦልሬዲ በቅጥረኛ ነፍሰ ገዳይን የተገደሉት አክቹሊ እዛው ግን ዩክሬን ውስጥ የፈረንሳይ አራት ወታደሮች ተገለዋል ከዚህ ቀደም ከቀናት በፊትና አሁን ደግሞ በግልጽ ከሆነ ያው የፈረንሳይ ወታደሮች ከተጠቁ ፈረንሳይ ተጠቃች አይደል የሚባለው። ከዛ በኋላ የፈረንሳይ የኔቶ አባል አይደለች። ያው ቅድም ባልከው እንግዲህ አርቲክል 5 የተለያዩ እንግዲህ እንትሉ ላይ ዲቴል ነገሮች ቢኖሩም እንደው በመርህ ደረጃ ግን አባል አገራት ሁሉ አብረው ይሰለፋሉ የሚል አይነት ሀሳብ አለው በሚለው እናያዘው። እንግዲህ ኔቶን ጎትቶ ወደ ጦርነቱ በማስገባቱ ረገድ አሁን ከነ ዩክሬንም በላይ ፈረንሳይ በጣም ትልቅ ሚና አላት። የጣሊያን ዲፒቲ ፕራይም ሚኒስተርም በጣም የተቃወሙት ይሄኛውን ድርጊት ነው። በቃ ወደ ጦርነቱ አትጎትቱን የሚለውን ሀሳብ በጣም እያቀነቀኑ ያሉ። የዩክሬን ጦር ዞሮ ዞሮ ለዩክሬን ለማገዝ ገብቶ የዩክሬን ጦርና በዩክሬን ሰዎች አማካኝነት እነዚህ ወታደሮች የማይገደሉበት
አጋጣሚ ሰፊ ነው። ቀጥረኛ ምንም ቢሆን ቢሃይንድ ያው ሞስኮ እንዳለች ይገመታል። ዞሮ ዞሮ ግን ይሄኛው ውጥረት ይፈራሩ ይለ ለዛም ነው አንዳንዴ ማለባበሶች ነገር የሚኖረው ከዛ አንጻር ይቃኛል። ዞሮ ዞሮ ውጥረቱ ወደፊትም ዲቨሎፕመንቱ አስጊ ነው ይሄ በትክክልም ዓለም የምትሰጋው አይነት ነገር የሚመጣበት አጋጣሚ አለ። የፑቲን መግለጫ አስቸጋሪና አስፈሪ ስለነበር ማለት ነው። ወደ ዋናው ጉዳያችን ንግባ ነጽ። ያ አክቹሊ ይሄኛው ራሱ ዋናው ጉዳያችን ስለሆነ ትልቁ ጉዳይ ነው ለነገሩ ያው ካለን ሰዓት አንጻር ነው ይሄኛው ስለመረጥን ነው እንጂ ምን ይበቀጣይ ደግሞ ይሄኛው ፓርት ላይ የኃይል አሰላለፉ ላይ በተለይ ፎከስ አድርገን እንመለስ ይሆናል። ዛሬ የእስራኤልና የሐማስ የሰላም ስምምነትን ተከትሎ ያለውን ጉዳይ ነው እንግዲህ በዋናነት የምንመለከተው። እኔ ባለፈውም ስንዳነሳይ እንደነበረው ይሄ የሰላም ስምምነት ሐሳብ እንግዲህ ሮድ ማፕ ነው ያሉት አይደለ የጆ ባይደን የአሜሪካው ፕሬዝዳንት። አሁን ሐማስም አልቀበለውም ማለት እስራኤልም አልቀበልም ማለት ከዛ በኋላ እና አሜሪካ ይሄኛውን ጉዳይ ወደ ተባበሩት መንግስታት ድርጅት የጸጥታ ምክር ቤት የመውሰድ አዝማሚያ ወይም ፍላጎት አሳዩ። እስካሁን ድረስ መቼ እንዴት ምናምን በሚለው ላይ የተቆረጠ ቀን የለም። ሶ ይሄን ተከትሎ ደግሞ ከነ ቻይና ከመሳሰሉት እየተሰማ ያለ ፍላጎት አለና ይሄኛው ነጥብ እንግዲህ ባለፈው እንትን ስንል እንደነበረው እኔ ፐርሰናሊ ቢቀበሉት ደስ የሚለኝ አይነት ስምምነት ነበር። እንዲያውም አንተ አረ በፍጹም አይቀበሉትም ይላልክ ነበር። ኦብቪስሊ አሁን ደሞ ስታይ የሚቀበሉበት አዝማሚያ በጣም አሜሪካ ማይ አንዳንዴ አሜሪካ ያለችው ነገር ስለሆነ ሁሉ ነገር ስህተት አሜሪካ ያለችው ወይም ሩሲያ ያለችው ነገር ስለሆነ ሁሉ ነገር ልክ መሆን የለበትም አይደለ? ዝም ብለህ ስታስበው ምንድነው ቤዚካሊ ስምምነቱ ላይ ያለው ነገር የሚለውን ነገር እንትን ማለት ይፈልጋልና ለተመልካቾቻችንም ግልጽ ማድረግ ያለብን አንድ መሰረታዊ ነጥብ አለ። አሁን እኛም እንትኑን ስንሰራ ይህንን የሰላም ስምምነቱን ሀሳብ በተመለከተ በሰራናቸው እንትኖች ላይ ስምምነቱን ራሱ ይሄ የቀረበ በሮድማፕ ላይ ሌቭል 1 ሌቭል 2 ሌቭል 3 ተብሎ ፌዝ 1 2 3 ብሎ የቀረቡት ላይ እንዲህ በግልጽ ትላንትና በጣም በቃ ስራዬ ብዬ የእንትናን የጆ ባይደንን ስፒች ወደ 15 ደቂቃ የሚጠጋ ስፒች እያየሁት ነበረና የተቀመጡ መሰረታዊ ነጥቦች አሉ። አሁን ለምንድነው ሐማስ ያልተቀበለው፣ ለምንድነው እስራኤል ያልተቀበለችው የመሳሰሉ ነገሮችን ስታነሳ ግልጽ የሚያደርግልህ ዝርዝር ነጥቦች አሉና በፌዝ 1 በሚባለው ለምሳሌ ለ6 ሳምንታት ይቆያል 45 ቀን ማለት ነው። በእነዚህ ቀናት ውስጥ እንትን ሆስቴጆችን ይለዋወጣሉ ይልና ከዛ በኋላ ከዚህ ቀደም እንዳልነው ውይይት የማድረግ አዝማሚያ እንደሚኖር ያስቀምጣል። ያው የሚደረገው ውይይት ወደ ፌዝ 2 ለመሄድ ነው። ወደ ፌዝ 2 ለመሄድ ማለት ሁለተኛው ደረጃ ፐርማነንትሊ ወይም በዘለቄታዊነት ሆስቲሊቲ በመካከላቸው ያለውን ግጭት በዘላቂነት ማቆም የሚለው ነው ሁለተኛው። አሁን ይሄ ሁለተኛው ደረጃ ላይ ለመድረስ ፌዝ 1 ወይም በመጀመሪያው ደረጃ ላይ እያሉ ይወያያሉ። ስለዚህ ፐርማነንት ወይም ደግሞ ዘለቄታዊነት ያለው የተኩስ አቁም ገና ቀጣይ ተወያይቶ የሚያመጡት ሀሳብ ነው እንጂ አሁን ላይ የሚመጣ ሀሳብ አይደለም። ይሄ ስምምነት ዘለቄታዊ የተኩስ አቁሙን ይዞ አልመጣም። ዘለቄታዊ የተኩስ አቁሙን ወደ ዘለቄታዊ የተኩስ አቁም ሊወስድ የሚችል ውይይትን አደርጋለሁ ነው ያለው በስምምነቱ ላይ። ሶ ፌዝ 1 ላይ ይሄ ነገር ከተነሳ በኋላ ሶ ፌዝ 2 ላይ ዘለቄታዊ የተኩስ አቁም የሚለው ነገር ይመጣል። ከዛ የጋዛን መልሶ መገንባት የሚለው ሀሳብም ይነሳል። ከዛ ባሻገር ደግሞ ሁለተኛው ደረጃ ላይ ያሉ እስራኤሎች ሙሉ በሙሉ እንግዲህ የመጀመሪያው ደረጃ ላይ ከዚህ ቀደምም ስንል እንደነበረው ሰው ከበዛባቸው አካባቢዎች ይወጡና፣ ሁለተኛው ደረጃ ላይ ግን ፐርማነንትሊ ከዛ በዘለቄታዊነት ወይም ከመላው ጋዛ ጦራቸውን ጠቅልለው ይወጣሉ የሚለውን ሀሳብ ያስቀምጣልና፣ ግን ይሄን ካለ በኋላ አዝሎንጋስ ይላሉ ሲናገሩ ባይደን የተናገሩት ንግግር ላይ ማለት አዝሎንጋስ ሐማስ ሊቭስ ቱ ኢትስ ኮሚትመንት ቴምፖራሪ ሲስፋየር ዊል ቢ ሲሴሽን ኦፍ ሆስቲሊቲስ ፐርማነንትሊ። ገብቷል? የሐማስ የገባውን እንግዲህ በስምምነቱ መሰረት የገባውን እንግዲህ ኮሚትመንቱን እስካከበረ ድረስ ቴምፖራሪው ወይም ደግሞ ጊዜያዊው ተኩስ አቁም ዘለቂታ የሆነ ሐማስ እስካከበረ ድረስ፣ ሐማስ ካላከበረ ምናምን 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 እያልክ የምታነሳው ነገር ሊኖር ይችላል። ሶስተኛው ደረጃ በቃ ሜጀር ሪኮንስትራክሽን ነው። በመካከል የእርዳታዎቹ ፓርት ምናምን መሰረታዊ ነገር እነዚህ ዘለቄታዊነት፣ ተኩስ አቁም፣ ሐማስም ሲያነሳ የነበረው ቅድመ ሁኔታ ምናምን ስንላቸው የነበሩት ነገሮች፣ በእስራኤል በኩልም ሲነሱ የነበሩ ነገሮች። ከዛ ባይደን በንግግራቸው ውስጥ ምን አይነት ሀሳብ ያነሳሉ? ሪአርማመንት ሐማስን ማለት ነው።
ሐማስን ሐማስ የሚባል የፖለቲካ ደረጃጀት መልሶ የጦር መሳሪያ መታጠቅ ማይችል ስከሆነ ድረስ የሚል አይነት ሐሳብን ያነሳሉ ማለት ነው። ሶ ያቀረቡት የሰላም ሐሳብ ምንድነው? አንደኛው እንግዲህ ዲቴሉን አይውሽ በቃ ትላንት በጣም ብዙ ፈለኩ የእንትኑን ለማግኘትና ዲቴሉን ብንመለከተው የሚኖረው አንዱ ሐሳብ ምንድነው? ሐማስ የሚባል የፖለቲካ ደረጃጀት የጦር መሳሪያዎቹን ያስረክባል ማለት ነው። የጦር መሳሪያዎቹን ትጥቅ ይፈታል ማለት ነው። በሌላ ቴንዋት በጣም አስቸጋሪው ነጽ እንትኑ ላይ የቀረበውን ነገር ማለት ነው። አይ ነው። ከዛ ያህያ ሲንዋር እንዲያውም በቃ ተናገረ በነገር ላይ ከሁለት ቀን በፊት ነው ምናምን፣ ይሄ ሐማስ መቼም ቢሆን ትጥቅ አይፈታላችሁም እንደዚህ አይነት ሐሳብ አሁን ግልጽ ይመጣል አይደል? ዋይ ሐማስ እምቢ እንደሚል እስራኤሎች ለምን እምቢ እንደሚሉ ማለት ትክክል። በጣም አስቸጋሪው ዲፍረንስ አንተና እኔም ባለፈው የተወሰነ አለመግባባት የፈጠርንባቸው ጉዳይ ከፌዝ 1 ወደ ፌዝ 2 የሚሄዱበት መንገድ ልክ ስላልሆነ ነው። በዛም ላይ ሩሲያና ቻይና፣ በተለይ ሩሲያ አንድ ረቂቅ ራሷ ሪቫይዝ አድርጋለችና አንተና እኔ ባለፈው የተወያየንበትን ነገር ከፌዝ 1 ወደ ፌዝ 2 የሚሄድበት መንገድ ሙሉ በሙሉ ከአሜሪካ ጋር የተጣረሰ ጉዳይ ይዛ መጣለችና እሱን እንመለስበታለን። ነገር ግን አንተ እንዳነሳው የፕሬዚዳንት ባይደን የመጀመሪያ እነዚህ ሶስት ፌዞች ያው ተመልካቾቻችንም ድጋሚ ማስታወስ ስላለብን ነው። ሶስት ፌዞች እንዳልከው አንተ የመጀመሪያው አንደኛው ሙሉ በሙሉ ኮምፕሊትሊ ኤንድ ፉሊ ከእነዚህ ደንስሊ ፖፕሌትድ ከሆኑ ወይንም ደግሞ ህዝብ ከበዛባቸው የጋዛ አካባቢዎች የእስራኤል ጦር ወጥቶ ሳሙኤል ይሰፍራል ነው። ግን ጋዛ ውስጥ ነው። እዛ ምንድን ነው የሚሰራው? እስከዛ ምን ያደርጋል የሚለው የራሱን ምላሽና ትንታኔ ይፈልጋል። ከዛ ውጭ ደግሞ በስድስት ሳምንታት ውስጥ ከሚተገበሩት ጉዳዮች መካከል ውይይቶች ይሄዳሉ። ውይይቶቹ የተካሄዱ እያለ ወደ ሁለተኛው ፌዝ እና ወደ ሶስተኛው ፌዝ የመንደርደሪያ ጉዳዮች ይቀመጡልሃል። ከዚህ አንጻር ፌዝ 1 በስድስት ሳምንታት ውስጥ በምን መንገድ ነው፣ በምን አይነት ሁኔታ ነው ሊፈጸም የሚችለው የሚለውን የራሱን የሆነ ምላሽና ፍላጎት ያለው የፖለቲካ ግንዛቤም ስላለው ውጥረቱን የሚያመላክት አጋጣሚ አለ። ስለዚህ እነዚህ ነገሮች ስትመለከታቸው እንዳልከው ደግሞ የመጀመሪያው ላይ በቀን 600 ትራክስ ወይንም ደግሞ ጭነት የሚሆኑ እርዳታዎች በመጀመሪያው ፌዝ ላይ ይገባሉ። ስለዚህ ሆስቴጅ ስትለቅ ደግሞ ሴቶች፣ ኤልደርሊስ ወይም ደግሞ እድሜያቸው የገፉ ሰዎች፣ የተጎዱ ሰዎች ጭምር የሚለዋወጡበት ነው። አደሴም ታይም እስራኤል ህዝብ በበዛባቸው ከጋዛ አካባቢዎች ወጥታ እዛው ጋዛ ላይ ሌላ ቦታ የምትሰፍርበትን አጋጣሚ የሚፈጥር ነው። የአሜሪካ ታጋቾችን በዚህ ጉዳይ ላይ አብረው የሚወጡበት አጋጣሚ አለ። ይሄ ፌዝ 1 ላይ የሚያልቅ ጉዳይ ነው። ፌዝ 1 ላይ ግን ያለው ነገር ከሩሲያ ጋር ልዩነት ያመጡበትን ነገር እንመለከተዋለን። ፌዝ 2 ላይ ደግሞ እንዳልከው በትክክል ሙሉ በሙሉ ፐርማነንት ሲዝ ፋየር አሜሪካ ወይም የባይደን አስተዳደር ፌዝ 2 ላይ ያመጣውን ቋሚ ተኩስ አቁም ስምምነት ፌስቱ ነው ባይደን ያመጡት። እነ ሩሲያ እና ደግሞ እነ ግብጽ መሰል ሀገራት ፌዝ 1 ላይ ነው ፐርማነንት ተኩስ አቁም መደረግ አለበት። ተኩስ አቁሙ ፐርማነንት እስካልሆነ ድረስ ውጥረቶች በምንም መንገድ ሊበርዱ አይችሉም፣ ወደ ፌስቱ እና ስሪ የመሄድም እድሉ አይኖረንም የሚል ልዩነት አለ። በጣም ትንሽ የፌዝ 3 ላይ ያለው ነገር ወይም ደግሞ ምዕራፍ 3 ልትለው ትችላለህ። በዛ ደረጃ ላይ በደረጃ 3 ላይ ያስቀመጡት ነገር ደግሞ አንተ እንዳልከው ሪኮንስትራክሽን ኦፍ ጋዛ ነው። ጋዛን ሪኮንስትራክት ማድረግ ነው። በጋዛ ሪኮንስትራክሽን ውስጥ ማን ነው ተሳታፊው? እስራኤል ናት? የመንግስታቱ ድርጅት ናት? አሜሪካ ነው ናት? ኦር የጋዛ ሰዎች ናቸው ወይ? የጋዛ ፖለቲከኞች እና ሀማስ ማለት ነው፣ ፒኤልኦ ነው፣ የፍልስጤም እና አባስ አስተዳደር ነው የሚለውን በትክክል በዚህ ልክ ምጣኔው ተሰጥቷቸው ንግግራቸው ላይ የባይደን ላይ የፓለስቲን ሊደርሺፕ አረብ ኔሽንስ ከዛ እኛ ምናምን እያሉ ያስገቡት ነገር አለ። አዎ፣ ግን እንዳልከው ይሄኛው ጥያቄ ከሀማስ ጋር ስለሚገናኝ ጉዳዩ ይገናኛል። ፕላስ ደግሞ የአንደኛው ሮል በምን ያህል መጠን ነው መቼስ ኤክስፔክት ታደርጋለህ አይደለ? ፔሎ ማለት ወይም ደግሞ የዌስት ባንኩ ያን ያህል ከነ አሜሪካ ያፈነገጠም ነገር ስለሌለው እንደው አንዳንዴ በሰብአዊ ጉዳዮች ላይ ትንሽ ከእስራኤል ወጣ ያለ ነገር ሊናገር ይችላል። በነገራችን ላይ ይሄ ጦርነት አሁን ይሄ ሰው ከሚያስበው በላይ ሆኗል። አሜሪካ እስራኤልን እንደመውደዱ አይደለም፣ ከሃይማኖት ጉዳዮች አልፏል። ኢትስ ኦል አባውት ሂማኒቲ ነው አሁን የሰብአዊነት ጉዳይ ነው። ለዛም እኮ ነው ባለፈው አንተና ያነሳናቸው የኦሪጂናል የጁ ማህበረሰብ የሚባሉት ባይ ዘ ኔም ኦፍ ቶራ፣ ባይ ዘ ኔም ኦፍ ጆይሽ ፒፕል፣ ባይ ዘ ኔም ኦፍ እስራኤል ፒፕል
እና የምትፈጽሙት ነገር ልክ አይደለም ኢትስ ኦል አባ ሂማኒቲ የሚል ሐሳብ ያመጡት ከዚህ አንጻር ነው። ስለዚህ አንተና እኔ ይሄን ፕሮግራም ሲንጀምር ሂማኒቲ ሂማኒቲ ስንል አንዳንድ ሰዎች አገር የለም ወይ ምናምን የሚሉ ነገሮችን ሲያነሱ ነበርና አሁን ዩኤንም አሜሪካም ራሷ የእስራኤል ሰዎች ራሳቸው የሚያነሱት ነገር ሂማኒቲ ሆኗልና ነገሮች በሪኮንስትራክሽኑ ላይ የተመለከትኩት ነገር ግን ከዚህ በፊት ለማንሳት ሞክረን ነበር አንተና እኔ ጋዛን እኮ ወደ 40 ዓመት ተመልሳለች አይደለ ሉክ 1980ዎቹ ወይም 70ዎቹ ላይ ያለችው ጋዛ ነው። አዲስ አበባ ነው 1970 ላይ ወዳለች ብትመለስ ምን አይነት እንትን እንዳላት የጂኦግራፊ አቀማመጥ የህንፃዎቿን ነገር ምናምን ነገሮችን ስትመለከት ልክ እንደዛ ነው። በዛ ላይ ጋዛ ላይ ደግሞ እንደምታውቀው ደንስሊ ፖፕሌትድ የሆነ ህዝብ ያለበት የሚገራርም ህንፃ ብዙ መሰረተ ልማት ያለበት ነው። እንደው በሆነ አስተዳደር አሸባሪ በተባለ ኃይል የምትመራም እኮ አይመስልም ነበረ። እንደውም እኮ አንዳንድ ሆስፒታሎችን ስትመለከት ብዙ የአፍሪካ ሀገራት አላቸው ወይ እስክትል ጥያቄ በግላችን የምናወራቸው ነገሮች ስላሉ ብዬ ነው። እሱን ታነሳለና ኤንድ 2014 ላይ እና 2021 ላይ በደረሰው ውድመት ፍጥነት የጋዛ ሪኮንስትራክሽን ፕሮሰስ የሚሄድ ከሆነ 80 ዓመታት ይፈጃል የመንግስታቱ ድርጅት ያወጣው መረጃ ነው። ይሄ ባለበት ሁኔታ ሪኮንስትራክሽን ምንድን ነው? ወይስ ሪኮንስትራክሽን ወይንም ደግሞ ዳግም መገንባት ነው ወይንስ ደግሞ ሌላ አዲስ አይነት ነገር የጋዛ ምድር መፍጠር ነው የሚል ጥያቄም ይነሳል። ከዚህ ውጭ ደግሞ ወደ 37 ቢሊዮን ቶን ፍርስራሽ ያለ ማንሳት እንኳን 14 ዓመታት ይፈጃል። ከዛ ውጭ ደግሞ የፍልስጤም ሰዎችን ወደ ነበሩበት ለማስፈር እንኳን ለመጀመሪያው 3 ዓመታት ከ2 እስከ 3 ቢሊዮን ዶላር ያስፈልጋል የሚል ከባባድ መረጃ የመንግስታቱ ድርጅት ባወጣበት ሁኔታ ሪኮንስትራክሽን የሚሄድበት መንገድ አስቸጋሪ ነው። ሂደቶቹ እንደው ተመጣለ የባይደን የእስራኤል ፕሮፖዛል አይነት ነገር እኮ ሲያሜ ነበር መጀመሪያ የሰጡት። ምን ማለት ነው ይሄ? ከጀምሩ እኮ ጥያቄ ታነሳለ። ሁለተኛ ላይ ደግሞ ሐማስ ኢዝ ናት ካፓብል አይደለም ሐማስ ወይንም ደግሞ ሐማስ አቅም የለውም። ስለዚህ አቅም ስለሌለው ነው ወይ ተኩስ አቁም መምጣት ያለበት የሚል ጥያቄን ታነሳለ። ይሄን ካሉ በኋላ በሶስተኛው የታችኛው ምክር ቤትና የላይኛው ምክር ቤት ወይንም የአሜሪካ የሴኔቱና ወይንም ደግሞ የህዝብ ተወካዮች ምክር ቤት ያው ማይክል ጆንሰን የታችኛው ምክር ቤት ነው ሪፐብሊካን ናቸው። ቻክ ሹመር ደግሞ ሴኔቱ ዴሞክራት ናቸው። እነሱ ሁለቱ ኮንግረስ ውስጥ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር እንዲያደርጉ በሚቀጥለው ወር ላይ ቀጠሮ ይዘውላቸዋል። ስለዚህ ምንድን ነው አንደምተው የሚለው ከዚህ በፊት ያነሳናቸውን ጥርጣሬዎች የሚያበረታም ነገር ነው። እኔ እንዴት መሰለ ማየው አሁን ይሄ የሰላም እቅድ ከዚህ ቀደም ለምሳሌ አልጄሪያ፣ ዩናይትድ አረብ ኤምሬትስ የመሳሰሉት ሀገራት የሚያቀርቧቸው በዩኤንኤስሲ ውስጥ የሚያቀርቧቸው እንትኖች ነበሩ፣ የሰላም እቅዶች አይደለ? እነዚያ የሰላም እቅዶች የሚሉት ምንድነው? ኢሚዲየት እና አንኮንዲሽናል ነበር በጣም ካራክተራቸው የነበረው። በቃ ወዲያውን የሆነ ከዛ ያለምንም ቅድመ ሁኔታ እስራኤል ዘመቻዋ እንድታቆም፣ ጦርነቱ እንዲቆም፣ ሀማስም ጥቃት መፈጸሙን እንዲያቆም የሚል አይነት ሀሳብ የነበራቸው እንትን ናቸው ሪዞሉሽኖች ናቸው ሲቀርቡ የነበሩት። አሜሪካ 1/4 የሚሆኑትን በተባበሩት መንግስታት ድርጅት እንትን አድርጋለች፣ ውድቅ አድርጋለች አይደለ? ከዛ የራሷን ይዛ ቀርባ ነበር፣ ውድቅ ተደረገ። ከዛ የራሷን ይዛ ስትቀርብ ያቀረበችው ራሱ ምንድን ነው ማርች ምናምን አካባቢ ላይ ያቀረበችው የአሜሪካ ያቀረበችው እንትን ሪዞሉሽን ሀሳቡ ኢምፓራቲቭ የሚል ቃል አለ። ማለት ምን ማለት ነው? ኢምፓራቲቭ ቱ ሲስፋየር ነው፣ ገብቷል? የተኩስ አቁም ለማድረግ እጅግ በጣም አስፈላጊ ነው ወይም ክሩሻል ነው እንደማለት ነው። በቃ የአሜሪካ አቅርባው የነበረው ማርች ላይ አቅርባው የነበረው ሪዞሉሽን የተኩስ አቁምን ወዲያው የሚያመጣ ሳይሆን ወደ ተኩስ አቁም የሚወስድ ነው ልትል የምትችለው የነበረው። ዛትስ ዋይ እነ ሩሲያ እነ ቻይና ድምፅን በድምፅ የመሻር መብታቸውን ተጠቅመው ያንን አቀረቡት። ምክንያቱም እነሱ የሚፈልጉት ወይም ደግሞ እነሱ ድምፅ የሚሰጡበት ኢሚዲየት ወዲያው ተኩስ አቁም ይደረግ፣ ያለምንም ቅድመ ሁኔታ በፍጥነት ተኩስ አቁም ይደረግ የሚለውን ሀሳብ ነው። አሜሪካ ደግሞ በአንጻሩ የምታቀርበው ወደ ተኩስ አቁም ለመውሰድ የሚያደርጉ ጥረቶች እንዲበረታቱ የሚያስችል አይነት ሪዞሉሽን ነው ይዛ የምትቀርበው። ሶ ከዚህ ቀደም የቀረበው የአሜሪካ ሀሳብ እንደዛ ከነበረ አሁን የቀረበው የአሜሪካ ሀሳብ ግን በአንድም ሆነ በሌላ
immediate ceasefire ወደሚለው ነጥብ ይወስዳል። ለዚህ አሁን ሐማስን ቢቀበለው እስራኤልን ቢቀበለው ቀጣይ የሚሆነው ነገር ምንድነው ብትል immediate ceasefire ነው የሚሆነው። ተኩስ አቁም ነው የሚደረገው። ይሄ ለስድስት ሳምንት የሚሄደው ተኩስ አቁም። ስለዚህ የዚህ የሰላም እቅድ አንደኛው ግቡ ዘለቄታዊ ተኩስ አቁም የእስራኤል ወታደሮች ሙሉ በሙሉ ከጋዛ የመውጣታቸው ጉዳይ እነዛ ነጥቦች የሚከተሉ ሆነው በመሰረታዊነት ወይም የመጀመሪያው ግን የተኩስ አቁም እንዲደረግ የሚያስችል ስምምነት ነው የመጣው። በዚህ ላይ ሆፕ አንለያይም ቢያስባሉኝ አይደል? እንደዛ ታስብም የተኩስ አቁም የቀረበልን ነገር የአሜሪካዎች ያቀረቡት ነገር ለስድስት ሳምንታት የሚዘልቅ የተኩስ አቁም ይደረግና በዚህ ለስድስት ሳምንታት በሚቆየው የተኩስ አቁም ወቅት ውይይቶች እየተደረጉ ዘለቄታዊነት ወዳለው የተኩስ አቁም እንድንሄድ። አሁን ሐማስ ምን አለ? ኖ ዘለቄታዊነት ያለው ተኩስ አቁም መደረግ አለበት አለ ሐማስ። ዘለቄታዊነት ያለው ተኩስ አቁም እንደሚደረግ አስበን ነው እንጂ ምን ጀምረው ገና ለገና ዘለቄታዊ ተኩስ አቁም ይደረጋል ብለን ይሄን ስምምነት አንፈርምም አለ። ከዛ ሌላኛው ነጥብ ሪአርማመንት የሚለው ወይም ደግሞ ሐማስ ትጥቅ እንዲፈታ የሚለው አይነት ሐሳብም በጆ ባይደን ስለተነሳ ቀደም አንተ ያልከው ለምሳሌ እሳቸው ሲናገሩ ጆ ባይደን ሲናገሩ Hamas is not capable of repeating or doing የኦክቶበር 7ቱን አይነት ጥቃት Hamas መፈጸም አይችልም ነው ያሉት አይደል? የኦክቶበር 7ቱን አይነት ጥቃት Hamas እንዲፈጽም አንፈልግም obviously self defense አይደለም ያ ጦርነት አይደለም ምንም አይደለም ያኛው ሞመንት Hamas እንዲያውም ለምራቡ ሀገራት በተደጋጋሚ አሸባሪ ብለው ለሚገልጹት የተመቸ አይነት አካሄድ ነው የሚመስለው። ድንገት ተነሳ አቀደ በዛ ያቀደውን ጥቃት ፈጸመ። ከዛ በኋላ 1200 ሰዎች ወታደሮቹም አሉበት ንጹሃኑም አሉበት ከዛ ምናምን ከ200 በላይ ታጋቾችን ይዞ መጣ ወታደሮቹም አሉበት ንጹሃኑም አሉበት። በጦር ሜዳ መቅጠምና ከንጹሃን ጋር ጦርነት መቅጠም ወታደሮቹም እንዳሉበት ሆኖ የተለያዩ ይታዎች ስላሉ ስለዚህ የኦክቶበር 7ቱን አይነት ጥቃት ሐማስ መፈጸም አይችልም የሚል አይነት ሐሳብን ተናገሩ። ከምንም በላይ ደግሞ መፈጸም አይችልም የሚለው ነገር ከእንትን ካሉ በኋላ ሐማስ ትጥቁን መፍታት እንዳለበት የሚገልጽ አይነት ሐሳብን ተናገሩ። ሶ እነዚህ ሐሳቦች በሐማስ ዘንድ ጉዳዩን እንዳይቀበለው ወይም ደግሞ ጉዳዩን እንዲያርቀው ምክንያት የሆኑት ሲሆኑ በእስራኤል ወገን ደግሞ በተደጋጋሚ እንግዲህ ጦርነቱን እስራኤል ከጀመረችበት ጊዜ አንስቶ ስትገልጸው የነበረው አሁን ሐማስን በወታደራዊ አቅም ማጥፋት ወይ ማዳከም ከዛ ሚሊተሪም አስተዳደራዊም አቅሙ እንዲጠፋ ነው የምትፈልገው እስራኤል። ወታደራዊ አቅሙ ማጥፋት አንድ ነገር ነው። አስተዳደራዊ አቅሙ ማለት ምንድነው? አፍተር ዘዋር እንግዲህ ጦርነቱ ካለቀ በኋላ በሚኖረው ሁኔታ ላይ ሐማስ የሚባል ነገር እንዲኖር አትፈልግም። somehow ትላንትና ባይደን ንግግር ላይ እንደዛ አይነት ስሜት ያለው ነገር አስተውያለሁ። እንግዲህ ፌዝ 1 ፌዝ 2 ፌዝ 3 ብለው የጀመሩበት ሳይሆን የንግግራቸውን በጀመሩበት ለክ የመጀመሪያ 2 3 ደቂቃዎች ላይ ሐማስ ከዚህ በኋላ በማይኖርበት ሁኔታ ላይ የሚል አይነት ሐሳብንም ያነሱ ነበር። አሁን እነዚህ ነጥቦች ሐማስን ያረቁትና እስራኤል ደግሞ አድሚኒስት የማስተዳደር አቅሙም ጭምር የጠፋ ሐማስን ስለሆነ ሐማስ የሚባል ነገር እንዲኖር ስለማትፈልግ ያንን ፕሪኮንዲሽን ይሄ ስምምነት አላሟላልኝ በማለት ከዛ ቀደም ከዘረዘርናቸው ደግሞ ማነው ባለፈው ከዘረዘርናቸው የእስራኤል የውስጥ ፖለቲካ መልኮች በመነሳት ይሄ የቀረበውን የሰላም እቅድ ልትቀበለው አልቻለችም። At the end of the day ግን የዚህ የሰላም እቅድ ምንድነው ውጤቱ? አሁን ከዚህ ፊት እኔ እናንተ በመሰራቸው ፕሮግራሞች ላይ በጣም አፕሪሺየት እናደርግ የነበረው ሰላም እና ሰብአዊነት የሚለውን ነገር አንስተን ተኩስ አቁም ለምሳሌ ተደረገ አስታውሳለሁ ለተወሰኑ ቀናት አይደል ተኩስ አቁም ለሰባት ቀናት ተደርጎ በነዛ ቀናት ላይ በጣም ጥሩ የሆነ ምላሽ ነበር ያለም አቀፍ ማህበረሰብ ጥሩ ምላሽ ነበር የተኩስ አቁም ማድረግ ስለተቻለ በጊዜው ዘለቄታዊ የተኩስ አቁም ይደረግ ይባል ነበር በዛም ሰዓት እስራኤል ጦርነቱን ታቁም ይባል ነበር የመሳሰሉት ነገሮች አሉ። አሁን አሜሪካ ስታቀርበው ቅድም እንዳልኩ ስህተት ሌሎቹ ሀገራት ሲያቀርቡት ልክ የሚሆንበት አጋጣሚ አለ። በቃ ጥያቄ መሆን ያለበት ከጋዛ ሰዎች አንጻር በቃ በጦርነት ላይ ካሉት በመከራ ውስጥ ካሉት ከጋዛ ሰዎች አንጻር የስድስት ሳምንት የጦርነት ፋታ ማግኘታቸው አንድ ስቴፕ ነው ብዬ አስባለሁ። ባለፈው የግል እይታዬ ነው። ዛስ ዋይ በቃ ይሄኛውን የሰላም እቅድ ወደ አሁን ሁሉም ፍላጎቶች ቢከበሩ ሰዩ
አይደል? አይመስልም? ሁሉም ፍላጎቶች ቢከበሩ፣ ሐማስም ያቀረባቸው ነገሮች ባንዴ ቢከበሩ፣ እስራኤልም አፍተር ኦል ግን ጦርነት ነው። በጦርነት ላይ ሁሉም ፍላጎት ሊከበር አይችልም። ስለዚህ የሆነ የጋራ አሁን ሐማስም እንደቆመለት ነገር፣ እስራኤልም እንደቆመችለት ነገር የጋራ የሚሉት ነጥብ፣ ለምሳሌ በመጀመሪያው ደረጃ ላይ በመጀመሪያው ፌዝ ላይ እኮ ታጋቾች ይለቀቃሉ። ከፍልስጤምም ማን የጋዛ ሰዎችም እንግዲህ በእስራኤል ውስጥ የሚገኙ እስረኞች ይሏቸዋል እነ እስራኤል ታጋቾች ይላል፣ ሆስቴጅ ነው የሚላቸው ሐማስ። ይለቀቃሉ በመቶዎች የሚቆጠሩ ስቲል ግን ወንድ ወታደሮች የሚለቀቁት ሁሉም ታጋች ወንድ ወታደሮችን ጨምሮ ሁሉም ወታደሮች የሚለቀቁት ፌዝ ቱ ላይ ነው። ስለዚህ ሐማስ ላይ ምን አይነት ማለት ምን መደራደሪያ ይኖረዋል? እንግዲህ ሆስቴጆቹን ሙሉ በሙሉ ከለቀቀ አትልም ማለት አትሊስት ሁሉንም ታጋቾች አይለቅም፣ ወንድ ወታደሮችን ጨምሮ እንግዲህ የተያዙትን። ስለዚህ ሌላ ፖለቲካዊ ወታደራዊ ማቆም ስላጣ ይችኛዋ ጉዳይ ብቻ ነው በቃ። ስለዚህ ያ ጀምርም ይወሰዳቸው ከዚህ አንጻር ለዛ ሌቨሬጅም እንደሚባለው ማለት ነው። እና ያ ስቲል ይኖረዋል ሙሉ በሙሉ አያጣም እና ስቲል የመደራደር አቅሙን አያዳክመውም ወይም ደግሞ ዜሮ አያስገባውም። ስለዚህ ሐማስ እንግዲህ ለጋዛ ጋዛን እንደሚያስተዳድር አይደል ኃላፊነት እንደሚሰማው አንድ ፖለቲካ አደረጃጀት፣ እስራኤልም ደግሞ እንደ ሀገር በዓለም አቀፍ ማህበረሰብ እየመጣባት ያለውን ውግዘት ከመቀነስ አንጻር ይቀንስላታል አይቀንስም ሌላ ነገር፣ አትሊስት እንደውም ተነጻጻ ኮምፓራቲቭ ነገሩ ማለት ነው እና ከተለያዩ አቅጣጫዎችን ፐርስፔክቲቮች አንጻር በተወሰነ ፍላጎት ሁሉም ፍላጎት ስለማያሟላ የጋራ ኮመን ሴክተር በቃ የሆነ የምትለው ነገር አለ በሂሳብ ውስጥ ኮመን ዲኖሚኔተር ምናምን እያለ ድሮ እንደምንደምረው እንደምንቀንሰው የጋራ የሚያዘ ኢንተርሴክሽናቸው የሆነው ነገር ሐማስም ስለ ንጹሐኖቹ ስለ ጋዛ ሰዎች ስቃይ ያስባል፣ እስራኤል በጥያቄ ምልክት ውስጥ ይሁንና አትሊስት ግን ይሄኛዋ ነገር የጋራቸው ሆኖ ለስድስት ሳምንታትም ብትሆን የሆነ ፋታ መስጠቱን ነገር ሊያስቀድሙት ይገባል የሚል አቋም አለኝ። ከሂውማኒቲ አንጻር እሱ ነገር ይዳሰሳል። ነገር ግን አሁን ካነሳናቸው ጉዳዮች መካከል የአሜሪካ ወይም የባይደን አስተዳደር ይዞት የቀረበው ረቂቅ ወይም ደግሞ ለሁለቱም ቀርቦ ነበረ። ስቲል ሐማስ እያየው ነው፣ እየተመለከተው ነው። ምንድን ነው የያዘው? ምንድን ነው ነገ ሊያመጣብኝ የሚችለውን ነገሮች የሚሉትን በስፋት እየገመገመው ይገኛል። እስራኤል በኩልም ያው ቀድሞ እንደደረሳት ይገመታል። ውይይትም አድርገዋል ኦብቪየስሊ የሚሉ ሀሳቦች አሉ። የባይደን አስተዳደር እንዲሁ ከመሬት ተነስቶ እንዳላደረገው ያው የሎቢዎቹም ጉዳይ ከእስራኤልም ጋር ያላቸው የፖለቲካ ግንኙነት እሱን ግምት ስታስገባ እስራኤል መረጃው እንደሚኖራት ይታወቃል። ነገር ግን ወደ ክኔሴቱ ወይም ወደ ጠሩ ካቢኔውና ወደ ተለያዩ ኮሊሽን መንግስት ሰዎች ሲመጣ ነገሩ የተለየ መልክ ይዞ ካልሆነ በስተቀር ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጉዳዩ ላይ የተወሰነ መረጃ ላይኖራቸው አይችልም። ይህ ግልጽ ነገር ነው። ከዚህ በፊት አንድ እንትኖች ነበሩ። የባይደን እንግዲህ ሶስት ፌዞች አሉ አለ በሶስት ክፍሎች የተከፈሉ። ከዛ ባሻገር ጫና ሲመጣ ሰኞ ላይ አንድ ገጽ ያላት ወደ መንግስታቱ ድርጅት የጸጥታው ምክር ቤት አንድ ገጽ ያላት ሰኞ ዕለት መረጃ ደርሳ ነበረ እና የተለያዩ ሮይተርስ አካባቢ ያሉ ጋዜጠኞች አግኝተዋት ነበረ አንድ ገጽ ያላት። ከዛ እሷ ገጽ በጸጥታው ምክር ቤት በ15 አባላት እየተዘዋወረች እያለ ማሻሻያ እንደሚደረግባት ከሩሲያና ከቻይና በጣም ሀሳቦች ከተወካዮቻቸው ሀሳብ ሲነሳ አሜሪካ ሪቫይዝ አደረገቻትና ያች ነው አንድ ፔጅ የሆኑ ሀሳቦች ተስተካክለው ሮብ ደግሞ በድጋሚ ለጸጥታው ምክር ቤት አባላት ሰርኩሌት እንድትደረግ ተደረገች እና ሀሳቧ ነገሮች የተወሰነ ሽፍት ያደረገ ይመስላል። ግን አሁንም ከመጀመሪያዎቹ ከሶስቱ ፌዞች የተለየ ነገር የሌላት ሆና ነው የተገኘችው እና በዚች በአንድ ገጽ ምን አይነት ሀሳብ ነው? በእርግጥ በአንድ አረፍተ ነገርም ብዙ ነገሮች ይገለጻሉ። ያን ነገር ስትመለከት ብዙ ጥያቄ ታነሳለ። ወዲያውኑ እነ ሩሲያና እነ ቻይና በተለይም ሐሙስ ሌሊቱ ነው ይሄን ጉዳይ እንትን ሲሉት የነበረው። ቻይና ቴክስቱን ማነች ሩሲያ ቴክስቱን በእርግጥ ቻይናም ተቃውመዋለች፣ በዚህ ልክ መሄድ የለበትም የሚል ነገር አለ። ሩሲያ ግን ድጋሚ ሪቫይዝ አድርጋ ቴክስቱን አስተካክላ ጽሁፉን በሌላ መንገድ አንደምታ ሰጥታው መጣች። አንተ ቅድም ያነሳቸው ነገር ኢሚዲየት የሆነ ፐርማነንት የአሜሪካ የፌዝ ዋን ላይ ፐርማነንት አይልም ኢሚዲየት የሚለውም ጥያቄ ውስጥ ነው። በኋላ ሁለተኛው ላይ ይቺ የተስተካከለችው ሪቫይዝ ያደረጓት ጽሁፋቸው ላይ ለማስተካከል ሞክረዋል። የሩሲያ ግን አስቸኳይ አሁኑኑ መፈጸም ያለበት
ቋሚ ሁለቱም ወገኖች ባይንዲንግ በሆነ ሁለቱም አክሰፕት ማድረግ አለባቸው የሚል ነው። ከዚህ በፊት አሜሪካ ወይንም ባይደን ያቀረቡት ነገር ኦሬዲ እስራኤል ውስጥ ይሄ ነገር ሐሳቡ አለ፣ እስራኤል አክሰፕት አድርጋዋለች፣ ነገር ግን ሐማስ has to do this የሚል አይነት አንደምታ ያለው ሐሳብ ሲሰጥ ነበር። ከዛ መሃል ላይ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እዚህ ካቢኔያቸው ላይ ሲመጡ ነገሮች እነ ቤንግቪር ባለፈው ያነሳናቸው አክራሪ የሚባሉ የእስራኤል ቀይ ዘመም ፖለቲከኞች ጉዳዩን ሲያወሳስቡባቸው ድጋሜ ሌላ አይነት የፖለቲካ ጦርነት ውስጥ የገቡበትን አጋጣሚ ፈጠረና ስለዚህ ይሄ ፐርማነንት የሚለው ነገር ቀደም አንተ እንዳነሳው ፐርማነንት የሚለው ነገር በእነዚህ በስድስት ሳምንቱ ውስጥ ሐማስም ትክክለኛ አቋሙን ያው ሰባዊነት ምናምን የሚለው ነገር ተተነዋል። ሐማስ ለጋዛ ሰዎች አስባሎ ድጋሜ ፓወር ላይ ለመምጣት ቢያሳስበው እንጂ የጋዛ ሰዎች እንደማያሳስቡት ምንም እንትን የለውም። አሁን ባለው ሁኔታ ኔታንያሁ ያስባሉ ቀደም አንተ እንዳልከው ከጥያቄ ምልክትም በላይ ነው። እንኳን የጋዛ ሰዎች እንደው አስተዳድራቸዋለሁ የሚላቸው የእስራኤል ሰዎችም ጉዳይ በተለይም ታጋቾቹ እኮ ታጋቾችን ከማስለቀቅ ቤተር ቱ ኪል እንተና የሀያ ሲኖር ወይ መሐመድ ዳይፍ ብለው የሚያስቡ ሰዎች ናቸውና ያስባሉ አያስቡም የሚለው እንደው ለሌላ ቶፒክ ወይ ለሌላ ግንዛቤ እንተውና ዝም ብለህ ስትመለከተው ግን ሩሲያ እነዚህ ባላንድ ገጿን የአሜሪካ ያቀረበቻትን በጸጥታው ምክር ቤት እንድትታይላት ወይም እየተዘዋወረች ያለችውን ጉዳይ ያቀረበችው ነገር ከዛ በተቃራኒ ሆኖ ፐርማነንት የሚለው ነገር በነገራችን ላይ ከዚህ በፊትም ግብጽ፣ ዮርዳኖስ እና ዩኤኤ ሳውዲ መሰል ሀገራት ከጅምሩ የአሜሪካ ሀሳብ ጋር ተስማምተናል፣ ነገር ግን ከጅምሩ ፐርማነንት ወይም ደግሞ ቋሚ ተኩስ አቁም መደረግ አለበት የሚለው ስለዚህ ማን ማንና አግባብቷል በጸጥታው ምክር ቤት ሁለቱን ቻይናና ሩሲያን ኦቪስሊ ላይግባብ አይችሉም ሁለቱን አግባብቷል። ሐማስ እነሱ ጋር ተመሳሳይ አቋም አለው። እነ ግብጽ እነ ዩኤኢ እነ ሳውዲ በተፈጥሮ ወይንም ደግሞ ከልምዳቸው ከሚከተሉት የፖለቲካ ግንዛቤያቸው ወደ አሜሪካ ያጋደሉ ኃይላት እነዚህ ሀገራት ደግሞ እንግዲህ ስንት ፓወር አለ ማለት ነው የጸጥታ ምክር ቤቶቹን እነ ቻይና ሩሲያንና ሐማስን ጨመረ ወደ አራት የሚሆኑ የዓለማችን ኃይላት ማለት በግሩፕ ስትከፍላቸው እነዚህ ተመሳሳይ ፐርማነንት የሚል አቋም ላይ ኢሚዲየትሊ የሚለው ላይ ተስማምተዋልና የአሜሪካ ሐሳብ ከዚህ በፊት አንተና እኔ ስንለው የነበረውም ከእስራኤል ጋር ካላት አቋም አንጻር ምን ሊሆን እንደሚችል ይገመታል። ግን ደግሞ በስድስት ሳምንት ውስጥ እንደው ተኩስ አቁም ቢሆን ለሰባት ቀን እንኳን ሰዎች ከተለያዩ አካባቢዎች ወደ ነበሩበት ወደ ፈረሰው ቀያቸው ሲመለሱ ነበርና እንደ ሰባዊነት መልካም ነገር ቢኖረውም ፖለቲካዊ እንትኑ ጥያቄ ነበረው። ግን አሁንም ቢሆን የባይደን ሪቫይዝ ከተደረገችው ላይ ካየ ኢት ኢዝ አክሰፕታብል ቱ እስራኤል ነው ለእስራኤል ተቀባይነት ያለው ነው። ምን ማለት ነው? እስራኤል የምትቀበለው አይነት ነው። ወር አባውት ሐማስ ስለ ሐማስ ደግሞ ሲጠይቁ ኮልስ ቱ ሐማስ ቱ ኦልሶ አክሰፕት ይላሉ። እስራኤል እኮ ተቀብላለች አልተቀበለችም ግልጽ የሆነ ነገር የለም። እስራኤል ጋር የሚስማማ ነው ሐማስም ሊስማማበት ይገባል አይነት ግንዛቤ ያለው። ተመልሶ ሶስተኛው ላይ ደግሞ ሁለቱም ኃይሎች ያለምንም መዘገይትና ያለምንም ቅድመ ሁኔታ ሊቀበሉት ይገባል ይላል። እስራኤል ተቀብለዋለች የሚል ግንዛቤ ከሰጡ በኋላ ባይደን ሐማስም ይህን ማድረግ አለበት፣ እስራኤል ኳል ተቀበለችውም በነገራችን ላይ ይህን ካሉ በኋላ ድጋሜ ደግሞ ቦዝ ኦፍ ደም አክሰፕት ማድረግ አለባቸው የሚል ነገር አመጣ። እስራኤል ማነች ሩሲያ ደግሞ ከዚህ በተቃራኒ እንደምል ግን አንዳንድ ይሄ የሩሲያም ሆነ ቻይና ከሐማስ ጎን የቆሙ ሊመስሉ ቢችሉም አሜሪካ ተኩስ አቁም ምናምን ይላሉ አይደለ እነ ሩሲያ እነ ቻይና፣ ነገር ግን አሜሪካ ይዘው የመጣችው ቅድ በሙሉ ጥያቄ ውስጥ ስለሚያስገቡት ተኩስ አቁሙ ፖለቲካቸው ይበልጥባቸዋል ጋዛ ላይ ካለው ቀውስ ባሻገር። ግን ጥያቄው መሆን ያለበት ተኩስ አቁም የሚባለው ነገር ለጋዛ ይጠቅማል ላይጠቅምም? እኔ ከዛ አንጻር ነው የምመለከተው። አሁን ሩሲያ ከዚህ ቀደም ለሐማስስ ነው አሁን ችግሩ የጋዛ ሰው እኮ ይወክል ነው ደግሞ ለሐማስማ ካለን የሐማስን ቅድመ ሁኔታዎች እናቃለን በቃ ተኩስ አቁም አይጠቅምም ምክንያቱም ዘለቄታዊነት ያለው ነው የሚፈልገው ሐማስ አይደል? አዎ ለእስራኤልስ እንደዛ ከሆነ እኮ ለሐማስ ብቻ ለምን እስራኤልማ አሁን የያዘችው አቋም አለ አይደል? ያ ስለዚህ እንደውም አሁን የሆኑ ስቴትመንቶች ወጥተዋል ነዚህ ከዚህ ከፖስት ዋር በኋላ ቬግ የሆኑ አገላለጾችን ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተጠቀሙባቸውን እሱን በኋላ እመለሳለሁ። ነገር ግን ምን መሰለ የጋዛ ህዝብ አሁን ባለው የፖለቲካ ውክልናው ወይንም ደግሞ ዝም ብሎ በዓለም አቀፍም ተቋም በዩኤንም እንደዚህ በጋዜጠኛውም በምኑም የጋዛ ህዝብ
ያለቀ ነው ከማለት ውጪ ተወክሎ በትክክል የፖለቲካ ፍላጎትን የሚያስፈጽምለት አካል የለም። ያአሁኑ ፍሬሙ የሐማስ ጉዳይ ብቻ ሆኗል ነው። አየ የፖለቲካ ፍላጎትን የሚያስፈጽምለትማ ሐማስ የሚባለው የፖለቲካ ደረጃጀት አለ አይደል? ሐማስ የሚባለው እኮ የወታደራዊ ክንፍ እኮ ብቻ አይደል? ፖለቲካ ጋዛን ሲመራ የነበረ በ2006 በተደረገ ምርጫ ላይ ያሸነፈ በ2017 ላይ በጣም የሰላም ሐሳብ አቀርቦ የነበረ አይነት አሁን ባለው ሁኔታ ነው። This war right now የወራን ስለዚህ በጦርነት ውስጥ ያለ ድርጅት ነው እንደ በመራቡ ዓለም እንደ አሸባሪ ስለሚታይ። ስለዚህ do you think ሐማስ ስለ ጋዛ ህዝብ የመኖርና ያለመኖር ጉዳይ ነው ፓወር ላይ መቀጠልና ለመቀጠል የሚያሳስበው? ነጽ አሁን ባለው ሐማስ ማሰብ ያለበት ነው ማለት ሐማስ ህዝቡ ካለቀ በኋላ ባዶ መሬት እየሰራለታል ሐማስ የሚባለው ፖለቲካ ድርጅት። አሁን እስራኤል ላይ ጫና መናመጣው አንደኛው ምንድነው እኮ አከባቢውን ለምሳሌ ቅድም አንተ ተጠቅሳችሁ የነበሩ በጣም ቁጥራዊ መረጃዎች ነበሩ አይደለ? ምን ያክል ፍርስራሽ ነበር ይያልኝ ነበር ጋዛ ውስጥ ያለው ፍርስራሽ አይደል? ለምሳሌ ስምምነቱ ላይ የተቀመጠው ነገር ሪኮንስትራክሽን በሚለው እንኳን ጋዛ አሁን ያለችበት ነባሪያ ሁኔታ እኮ የአመድ ከተማ ሆናለች ጋዛ ራይት ነው። ከዚህ በላይ ምን እስከምትሆን ነው የምንጠብቀው? ኦሬዲ ስለፈራረሰች በቃ የሚል አይነት መረዳት ከሆነ ኦኬ። ግን ስቲል ከቁጥራዊ መረጃዎች እንደሚያሳዩት እንግዲህ 2.3 ሚሊዮን ሰው አለ አይደለ ጋዛ ውስጥ ብለና አስባለን። ከ2.3 ሚሊዮን ህዝብ ውስጥ ቁጥራዊ መረጃዎቹ 40 ሺህ የሚሆን ንጹሃን ተገልሏል። ከዛ ወደ እንደዛ ቁጥራዊ አይነት መረጃዎች ከዛ ወደ 85 ሺህ ምናምን አካባቢ ደግሞ ሰዎች ጉዳት አካላዊ ጉዳትን አስተናግደዋል። ሶ ደሞር የቆየ በሄደ ቁጥር ጦርነቱ እየተራዘመ በሄደ ቁጥር በዚህ የሰባዊ እልቂት ላይ እየጨመረ ነው የምንሄደው። አሁን ስለ ሐማስ ፍላጎት ምናስብ ከሆነ ስለ እስራኤል ፍላጎት ምናስብ ከሆነ ሐማስ የሚባለው ቡድን እኮ ሳይገባኝ ቀርቶ አይደለም ፍላጎቱ ምን እንደሆነ በደንብ አውቀዋለሁ። ዘለቄታዊ ተኩስ አቁም ነው። እኔ አሁን የሩሲያ ፍላጎት የምናም ፍላጎት ብዬ አይደለም የምገልጸው፣ ዘለቄታዊ ተኩስ አቁም የሐማስ ፍላጎት ነው። ፐርማነንት የሆነ እኔም ፐርማነንት የሆነ ተኩስ አቁም እንዲመጣ ፍላጎት አለኝ። አልመጣም ካለ ግን ይኸውልህ፣ እኔ እናንተ በድርድር ጠረጴዛ ላይ ተቀምጠን የምንለያይበት ነጥብ ካለ ወደምንፈልገው ነገር ሊያቀርበን የሚችል ነገርን መያዝ የተሻለ አይሆንም ወይ ነው እኮ የእኔ መከራከሪያ። የመጀመሪያው የስድስቱ ቀናት ወይም የስድስቱ ሳምንት ጊዜያዊ የተኩስ አቁም ሀሳብ ዘለቄታዊ የተኩስ አቁምን ማምጣት የሚቻልበት አይነት ሀሳብ ይኖረውና አኮርዲንግ ቱ ባይደን አሁን አይተነው አይደለም ወረቀቱ እንግዲህ ባይደንን አምነን ነው። ሌሎች ኮንስፓይሪሲ ምናምን ምናምን ሊኖሩ ይችላል። ሲናገሩ ምንድነው ያሉት? የስድስቱ ቀን በስድስቱ ሳምንት ውስጥ የተኩስ አቁም ዘለቄታዊነት ያለው የተኩስ አቁም የማይመጣ ከሆነ እስከሚመጣ ድረስ ጊዜያዊ የተኩስ አቁሙ ይራዘማል የሚል አይነት ሐሳብ አለ። ምን እስከሚል ድረስ የቋሚ የሆነ የተኩስ አቁም እስከሚመጣ ድረስ ጦርነቱን አሁን ለአፍታ ጋብ እንዲል ማድረግ ማስቻል አንድ ነገር ነው ብዬ አምናለሁኝ። አሁን የእስራኤል ፍላጎት ብለን እኮ ስንዘረዝር ባለፈው ቅድም ነገርኩ፣ ሐማስ የሚባለውን ቡድን ሚሊታሪውንም የአስተዳደር አቅሙንም ማጥፋት ትፈልጋለች እስራኤል። ለዛ እኮ ሐማስ የሚባለው ቡድን ሲመሰረት እስራኤልን ካላጠፋው ብሎ እኮ ነው የተመሰረተው። ዲስትራክሽን ኦፍ እስራኤል ብሎ 1988 ምናምን አካባቢ ላይ ይዞ ሲመጣ ሐማስ በጣም አስደንጋጭ ነበር። ሐማስ ግን 1988 ላይ ዲስትራክሽን ኦፍ እስራኤል ብሎ ከመጣ በኋላ 2017 ላይ ምን ብሎ ነው የመጣው? ወደ ቱ ስቴት ሶሉሽን አይነት ሐሳብ መጥቶ ወደ 1967 አይነት ድንበር እንመለስ። እዛ ቦታ ላይ ስተካል አደረገም ሐማስ ራሱ የሆነ ቦታ ላይ ተለጠፈ። የግዴ ነው በቃ ይሄ ብቻ ነው መከበር ያለበት የምትልበት ሁኔታ ካለ ፍላጎትህን ማስጠበቅ አትችልም፣ ወይም ጦርነቱ ይራዘማል በሌላ ቋንቋ። አሁን እስራኤል ላይም ጫና ማሳደር ያለብን ይሄኛውን ሐሳብ ጫና ሊፈጠር የሚገቡ የዓለም አቀፉ ማህበረሰብ ጫና መፍጠር ያለበት እንድትቀበል ለስድስት ሳምንታትም ቢሆን የሚፈጠረው የተኩስ አቁም ቀላል ነገር ስለማያመጣ ነው። የሰብአዊ እርዳታ አሁን የተባበሩት መንግስታት ድርጅት ረሃብን በተመለከተ በጋዛ ሰዎች ጉዳይ ላይ የሚያወጣው ቁጥራዊ መረጃ በጣም ሰቅጣጭ ነው። በቃ ረሃብ በደጃቸው የሆነ ሰዎች ናቸው ያሉት። የሚበሉት አጥተው የሚቀምሱት አጥተው የሚሰቃዩ ሰዎች ናቸው ያሉት። ስለዚህ የ600 የእርዳታ መኪናዎች ወደ ጋዛ በየቀኑ ይገባሉ የሚል አይነት ሀሳብ የቀረበበትን ጉዳይ ያውም ለስድስት ሳምንታት ነው የሚል ሚኒመም አትሊስት ከመሞት መሰንበት ይባላል አይደል? ያንን ጉዳይ ለነዚህ ሰዎች ያመጣላቸዋል። ምን አይነት ተስፋ አለው ደግሞ ስትል ስቲል እኮ ምን አይነት ተስፋ አለው ስትል ለዘላቂነት በተለይ ሐማስ አሁን ሐማስ የስምምነቱን ሐሳቦች አክብሮ የሚኖር ከሆነ ይላል አሁን
ትልቁ ግርታ የስምምነቱን መርሆች አክብሮ የሚኖር ከሆነ በሚለው ሐሳብ ውስጥ ግን እንዳልኩ ዲቴል እንዲህ ተብሎ የተቀመጡት ነገሮችን አናቃቸው። አሁን ለምሳሌ ሪአርማመንት የሚለው ጉዳይ ሪያ በቃ ሐማስ ትጥቅ ሙሉ በሙሉ መፍታት አለበት የሚለው ጉዳይ የሚቀመጥ ከሆነ አንደኛው ሐማስ እንዲያከብረው የሚጠበቀው መርህ በስምምነቱ ላይ ይሄ ከሆነ ይሄንን ጉዳይ ሐማስ ሊቀበል የማይችልበት ነጥብ ውስጥ በእነዚህ ጉዳዮች አይቀበሉትም ነው እንጂ የምንለው ይሄኛውን የቀረበው ነው አይደል? ሐማስ ከራሱ ፍላጎት አንጻር እስራኤል ከራሷ ፍላጎት አንጻር የቀረበውን ሐሳብ አይቀበሉትም ብለን ብናቀርበው ይሻላል እንጂ ወይ ብንገልጸው ይሻላል እንጂ ይሄ የተኩስ አቁም የአሜሪካ የሆነ ፍላጎት ስላለው ይሄ የተኩስ አቁም ከሩሲያ ፐርስፔክቲቭ ምንም እኮ ያገባቸውም ያው ኢንቮልቭ ስላደረጉ ነው እንጂ ዓለም አቀፍ ማህበረሰብ እኮ በዚህ ጉዳይ ላይ ያው ጦርነቱን ከመክታት አንጻር እስራኤል ያላቸው ሚና በጣም ወይም ፍላጎት ባለማሳየታቸው ነው እንጂ እኮ የነሱ እኮ ጉዳይ የሩሲያ ጉዳይ አይደለም፣ አሜሪካ ጉዳይ አይደለም እኮ ይሄኛው። ማለት አዘር ሳይድ ኦፍ ዘ ስቶሪ ጠፍቶኝ አይደለም በመርህ ደረጃ ካሰብከው ማለት ነው። ስለዚህ የተኩስ አቁሙ ጉዳይ መልካምነቱን አትሊስት ጥሩ አጋጣሚ መሆኑን ሜንሽን ማድረግ ያለብን ይመስለኛል። ከዛ በኋላ ችግሮች ኖሩበት ይችላሉ። አይ ጋር ዩ ኮ አይ ባይ ፖይንትስ ጋር አሉኝ። ጠያቂው አሁን እነዚህ አንተ እንደው ከመመለስ ከቻልክ ለምሳሌ አሁን ሐማስ አለ አይደለ? ሐማስ በቃ አሁን ይቅርብ፣ ከዚህ በኋላ ፖለቲካዊ ሚናህን ተውና አንተ ለጋዛ ህዝብ የምታስብ ኃይል ስለሆንክ ለጋዛውያን ስለምታስብ የፒኤልኦ ወይም ደግሞ የዌስት ባንኩ አስተዳደር ጋዛን ያስተዳድር፣ እስኪ እናንተ ደግሞ ትንሽ አረፍ ብላችሁ ለህዝቡ ስትሉ አረፍ ብላችሁ ነገሩን ተመልከቱት ቢባሉ ይሻላል? አይልም። ዳትስ ዋይ አመስገኔ ፍሮም ዘ ቢግኒንግ የሐማስ ዋነኛ ዓላማው ካም ቱ ዘ ፓወር አጌን ነው እንጂ የጋዛ ህዝብ እንደምንለው ኔታንያሁም እንደማያስቡለት ሐማስም እንደማያስብለት የዩኤንኤስ ሰዎችም እንደማያስቡለት ይሄ ኦቬስ ነው። ያ ነው ትንሽ የቀረበው የተኩስ አቁም ሐሳብ ስህተት ነው ማለት አይደለም። ስህተት ነው ማለት ሳይሆን ደግሞ በምትሄድበት በጉዞ ላይ ደግሞ የአሜሪካ የፖለቲካ ፍላጎት የለበትም ማለትም አይቻልም። ቢካውዝ አሁን ለምን እነዚህ ሀገራት ተለያዩ? አሁን ግዜ አንተ መጀመሪያ ጥሩ ሐሳብ ያነሳው ያ ማለት ሩሲያ ያቀረበችው ሐሳብ ልክ ሆኖ ሳለ ሐማስ እስራኤል ለሐማስም ለእስራኤልም የሚያግዝ ነገር መልካም ነገር ሆኖ ሳለ ሩሲያ ስላቀረበችው ብቻ በጎን ነገር አሜሪካ የምትቃወሙ ከሆነ ልክ አይደለም። ሩሲያን በተመሳሳይ አሜሪካ መልካም ነገር ይዛ ከመጣች የምትቃወሙ ከሆነ ልክ አይደለም ያልከው በጣም ነው የሚያስማማኝ ጉዳይ። ዞሮ ዞሮ የፖለቲካ ፍላጎቱ በዩኤንኤስሲ ውስጥ በዚህ ልክ የሚቃኝ ከሆነ የጋዛ ህዝብ ጣፈንታው ምን ሊሆን ይችላል? ነገ ከነገ ወዲያ ማን ነው ሊመራው ይችላል? በምን መንገድ ሊሄድ ይችላል? የሚሉ ጉዳዮች በጣም አወዛጋቢ ነገሮች አሉ። የባይደን እቅድ እንዳልከው አንድ ቀንም ቢሆን ከዚህ በፊት እንደነሳነው ፎር ዘ ላስት ለሰባት ቀናት በነበረው ተኩስ አቁም ሰው እኮ ሂዩማኒቲው እንደውም የጨመረበት ጊዜ ነው። ያኔ ብዙ ያልታዩ ሰው ሲጨፍሩ ማለት የጋዛ ዚራ ላይ ተወኮነ ስምምነቱ መጣ ሲባል የጋዛ ሰዎች የነበራቸው ሴሌብሬሽን አደባባይ ላይ ወጥተው ሲጨፍሩ እኮ የነበረው ትዝ ማለት ይገባል። እኔ ከየትኛው ፖይንት ኦፍ ቪው አጋር ዩ ፖይንት ለዛች ቀናት ተብሎ እንደውም የሰው ልጅ ብዙ ሰዎች ሰባዊነታቸው ከፍ ያለው የሚለው ጦርነት በሌለበት ጊዜ የታዩ ነገሮች ናቸው። ምክንያቱም ነገ ጦርነት እንደሚከፈትብህ እያወቅ የፈረሰ ቀይ ላይ መመለስ ለሰው ልጅ አሁን ጃስት ሂውማን ቢንግ ለሆነ ፍጡር ወይም በዛ ግንዛቤ ውስጥ ላለ አካል ይገባዋል። ጥያቄ ግን ይሄ የፖለቲካ ምናምን በየትኛውም የስምምነት ልክ በየትኛውም ተኩስ አቁም በቃ ፐርማነንት ካልሆነ እስራኤል ላይ ጦር የመንግስታቱ ድርጅት ያዘምታል አሜሪካ ብትል እንኳን እንደሆነ የፖለቲከኛ ኦር እንደሆነ የፖለቲካ ጉዳዮችን የሚመለከት የሆነ some matters በጥርጣሬ ነው አይደል የምትመለከተው። ከዛ አንጻር ነው አንተና እኔ ብዙ ጊዜ አንተ ከእንትኑ አንጻር እኔ ከምናምን አንጻር ያው ከዛ አንጻር የምናየው ነገር ግን አሁን ደግሞ ሌላ መረጃም አለ። የጋዛ ሪኮንስትራክሽን ሲባል ሪኮንስትራክሽን ማለት ፖስት ዋር ነው አይደል? ከጦርነት ባሻገር ነው። ከጦርነት ባሻገር ቀደም ሲል እንዳነሳ ነው ሐማስ ካፓብል ካልሆነ ወይንም ደግሞ የሐማስ ሚና በትክክል ካልተቀመጠ በዛ ላይ ጥያቄውን ሐማስ እንደ አንድ ቡድን ያንስ አካባቢ ሲያስተዳድር እንደነበረ ለ10 ምናምን አመታት ጥያቄ ያነሳል። ከዛ ውጭ ሲአይኤ አንድ መረጃ ወይንም ደግሞ እንደ አሰስመንት ነገር ነው ከእስራኤል የጦር ካቢኔ ያገኘው መረጃ ነበር እና ለሲኤንኤን ጋዜጠኞች በተወሰነ መንገድ ሊክ ተደርጎ በእርግጥ ሴናተሮች እጅ የገባ ነው። ሴናተሮች ደግሞ ለሎቢዎቹ ደግሞ ለሚፈልጉት ሚዲያ ይሰጣሉና ግልጽ ነው።
ኔታኒው ስለ ፖስት ዋሩ ቪግ ይሄ ደግሞ ልክ አሜሪካ ታይዋንና ቻይና ላይ እንደምትጠቀመው አይነት ፖሊሲ ግራይም ያጋባ አይነት ነገር አይነት ያለው ስቴትመንት ሰጥቶ ነበር ባለፈው ሳምንት አካባቢ ነው ጁን 1 ላይ እና ምንድነው የሚለው የሲአይኤ አሰስመንቱ ወይንም ደግሞ ጠቅላላ አድርገው ሲያስቀምጡት አንደኛው የሴኩሪቲ ቺፎቻቸው ወይንም ሐላፊዎች እንደነ ዩአፍ ግለንት አይነቶቹ እንደሚደግፋቸው ያውቃሉ። በዚህ መልሶ ግንባታው ላይ ልዩነት አልነበራቸው አሁን ግን ባለው ሁኔታ ሊደግፋቸው የሚችሉትን አጋጣሚ ኔታኒው አስበዋል። ምክንያቱም በጸጥታው በማን ነው በICC እና ICJ አካባቢ የእስር ማስያዣ እንዲወጣባቸው ስለተደረገ ፐርሰናልም ቢሆን ከእሳቸው ጋር የሚቆሙበት አጋጣሚ ሊፈጥርላቸው ይችላልና እንደሚደገፉ ያውቁታል። ምንም እንኳን አሁን የካቢኔታቸው ወይንም ደግሞ የጥምር መንግስታቸው ውስጥ ልዩነት ቢኖርም የሚል ሐሳብ አለውና ሁለት ነገር ከባይደን ጋር በነገራችን ላይ አሜሪካ እስራኤልን በጥርጣሬ ወደ መመልከት አይነት የሄደችበት አጋጣሚ ነው የፈጠረባት ይሄ ሁኔታና ሐማስን ማጥፋት የሚለውን ነገር ከተው በኋላ አውዛጋቢው አይነት ነገር ሲአይኤ አገኘውት ስለ ፖስት ዋር ኔታኒው እንደማይስማሙ የሚያሳየው መረጃ ብለው ሲአይኤ ይፋ ያደረገው ሐማስን ማጥፋት የሚለውን ነገር ለውጥ አደረጉትና የሐማስን መሪ ወይንም የቃሳም ብርጌድ መሪን መሐመድ ዳኢፍን ማዝ አንድ ይሄን ይላሉ። መሐመድ ዳኢፍ እንደምታቀው ጉዳት እንደደረሰባቸው ከዚህ በፊት መረጃዎች ወጥተዋል። ነገር ግን አሉ በትክክልም የሐማስን ቃሳም ብርጌድ በትክክል የሚመሩ ናቸው። ስለዚህ መሐመድ ዳኢፍ በጥቅምት 7ቱ ጥቃት ላይ ዋነኛው ተዋራይ ነበሩና እሳቸውን ማዝ አሸባሪን እንደማያዝ ይቆጠራልና እሳቸውን ታርጌት ያደረገ ኢላማ እንፈጽማለን አሉ። ይሄ ቬግ ነው። ያን መሪ መፈለግ ጦርነቱን ማስቀጠል ነው። ሁለተኛ ደግሞ አንድ የሜጀር የሚባሉ ያልተጠናቀቁ ሚሊተሪ ኦፕሬሽንስ ዋና ዋና የሚባሉትን ማጠናቀቅ የሚል አስቸጋሪ ሐሳብ ይዘው መጥተዋል። ይሄ ምንድነው የሚያሳየው የሚለውም ብዙ ጥያቄ ይነሳልና ትልቁ ነገር ከዚህ በፊትም አሁንም አንተም እንዳነሳው የሰላም በየትኛው መለኪያ በየትኛው መንገድ ያው በልቶ ማደር ጠጥቶ ማደርን ብቻ ሳይሆን ከቀደም ካልናቸው አስፈሪ የመንግስታቱ ድርጅት የተመሰረተበትን አመት ያህል ጋዛ መልሰ ለመገንባት የምታወለውን ያህል ይሄ ማተር ነው አይደል? ቁስ ነው አይደል? ቁስን ነው መልሰ መገነባው። ግን ሳይኮሎጂ ህፃናት ሲሞት ያየው በቪዲዮ እንኳን ሰዎች አይተው ብዙ እንትን ይደርስባቸው የለም። እሱን ነገር እንዴት ነው ማስተካከል የሚቻለው አይነት በጣም ቁልፍ እና ወሳኝ ጥያቄ ይነሳል ነው። ያ እስማማለሁኝ በብዙ ሐሳቦች። ያው እንዳልነው ጉዳዩን ስናወራ ብዙ መልኮች አሉ። ሰባይ መልክ አለው፣ ፖለቲካዊ መልክ አለው፣ ሃይማኖታዊ መልክ አለው፣ ታሪካዊ መልክ አለው። እና ላለፉት ሁለት ሶስት ዲስከሽኖቻችን ላይ እኔ ሰባይ ፐርስፔክቲቭ ላይ ፎከስ አደርጋለሁኝ፣ አንተ ደግሞ ፖለቲካዊ ፐርስፔክቲቭ ላይ ፎከስ ታደርጋለህ። የሐሳብ ልዩነት ወይም ደግሞ መስሎ የሚታየው አይ ነው እንጂ የፖለቲካዊ ፐርስፔክቲቭን ባወራ ከምትለው ሐሳቦች የተለየ እንትና አለ። ማንተም ሰባዊ ፐርስፔክቲቭን ብታወራ ከኔ የተለየ ሐሳብ እንትና አትልምና ጠቅላላ አድርገህ ስትመለከተው እነ አሜሪካ የመሰሉ ሀገራት ፖለቲካዊ ሴራ አላቸው። ዴፊኒትሊ ለምን አሁን እኮ የሚለውን መጠየቅ አለብን አይደል? ከዚህ ሁሉ ጊዜ በኋላ አሜሪካ 4-5 የቀረቡ የሪዞሉሽኖችን ውድቅ ስታደርግ ቆይታ በራሷ የሚያቀረበች ውድቅ ሲሆን ቆይቶ ለምን አሁን ደግሞ እንደዚህ አይነት ነገር ይዛ መጣች ምናምን የሚሉትን ነጥቦችም ኮንሲደር ማድረግ ይፈልጋል። እነ ሩሲያ እነ ቻይና የመሰሉ ሀገራትም ደግሞ ምንድን ነው ፕራዮሪቲያቸው? ቅድሚያ የሚሰጡት ጉዳይ ምንድን ነው? አሁን የቤንያሚን ኔታንያሁ አስተዳደር የታጋቾቹን ጉዳይ ቅድሚያ ይሰጣል ወይስ አይሰጥም የሚለውን ነገር እኮ እየተመለከተ ነው። ቅድሚያ አይሰጥም አይደል? እሱ እያየን አሴም ታይም ደግሞ ሐማስም የጋዛ ሰዎችን ጉዳይ ቅድሚያ ይሰጣል ወይስ አይሰጥም ስንል እሱም አይሰጥም እያየን ነው። ቢሰጡ ኖሮ ሁለቱም አካላት ዴውድ ሃቭ ካም ቱ ቴብል ኤንድ ቴክስ ስቲል ማለት ነው። አትሊስት በስድስት ሳምንታት ውስጥ ወደ ዘለቄታዊ የተኩስ አቁም ስምምነት የሚሄዱበት ኦፕሽን ስለ ምክንያቱም በማናቀው ነገር ላይ ገና ተፈጥሮ ባላየነው ነገር ላይ እንደዚህ ሊሆን ይችላል ብለን ሀሳቦችን ማንሳት ብንችልም እንኳን በእርግጠኝነት ግን መናገር አንችልም። 95% ጦርነቱ ሊጀመር የሚችልበት አጋጣሚ ኖሮ 5% ጦርነቱ ዘለቄታዊ በሆነ መልኩ ሊቆም የሚችልበት እድል ካለ
at least we should አሁን ጦርነት ላይ ነን ኦሬዲ አይደል ጦርነት ላይ ስለሆነን በጦርነቱ እስካለን ድረስ 5% ዋን ምትንቃት አይነት እንትን አይደለችም ምትንቃት አይነት ግባት አይደለችም ሶ የነ ሩሲያም እነ ቻይናም ከዚህ ቀደም በተለይ አሜሪካን በተመለከተ በሚያቀርቡት ትችት ላይ የምታቀርባቸው ሪዞሉሽኖች ላይ የሚያቀርቡት ትችት ምንድነው ለጋዛ ሰዎች ይሄ በቂ አይደለም እንዲያውም በሩሲያ ማለት በተባበሩት መንግስታት ድርጅት የሩሲያ አምባሳደር ይሄ ኢምፓራቲቭ ወይም ደግሞ ክሩሻል የሚለውን ለተኩሳቁም እጅግ በጣም አስፈላጊ የሆነ ስምምነት ሐሳብን ማርች ላይ ያቀረበች ጊዜ አሜሪካ በተባበሩት መንግስታት ድርጅት የሩሲያ አምባሳደር የተናገሩት ነገር ምንድነው it is not enough for the people of Gaza ወይም ለጋዛ ሰዎች ይሄ በቂ አይደለም ከዚህም በላይ ይፈልጋሉ ነው ማለት ዘለቂታ የተኩስ አቁም መምጣት አለበት ሚሊዮን ሐሳብን ታሳቢ ያደረጉና አሁን አሜሪካ ከዛ ከነበረችበት ወይም ደግሞ ለጊዜያዊ ተኩስ አቁም እጅግ በጣም አስፈላጊ ከመትለው ሐሳብ ባንድ ወገን ተወታ አድርጋ ተመለሰችና somehow ወይም ደግሞ ከዚህ ቀደም ከነበራት አቋም ለውጥ አድርጋለች በነገር ላይ አሜሪካ አይደለ ለውጥ አድርጋለች ተኩስ አቁም እንዲደረግ የሚለውን ሐሳብ ተስማምታለች አሁን ላይ ያው ለምን አደረገችው ምናን የሚሉት ነገሮች all the conspiracies all the ሌሎች ዲቴሎች እንዳል ሆኖ ማለት ነው ግን at least እዚህ ጋር መጥቷል so እነ ቻይና እነ ሩሲያ I think he ወደዚህኛው ሐሳብ አሁን በቃ it's not enough ብለዋል ነበር ከዚህ ቀደም እነ ሩሲያ ምንድነው በቂ የሚሆነው አይ ነው ዘለቄታዊ ተኩስ አቁም ቢሆን በቂ ይሆናል ዘለቄታዊ ተኩስ አቁም ለማድረግ ውይይት እንጀምርም በራሱ አንድ ነገር ነው ምንም የለም አሁን ራይት ነው አሁን ባለው ነባሪያ ሁኔታ ምንም ነገር ስለሌለና እነ ሩሲያ እነ ቻይና የመሰሉ ሀገራትም ወደዚህኛው አይነት ማቀፍ መምጣት ያለባቸው ይመስለኛል ሊግል አስተያየቴ ነው ይሄ ባለፈውም ስናወራ የሚቀበሉት ይመስለኛል ስለ ከዚህ ፖይንት ኦፍ ቪው ስመለከተው በቃ መልካሙ ለጋዛ ሰዎች መልካሙ ይሄ ይሆናል ከሚል አንጻር ነው ለሐማስ ብለካሰብከው አይ ነው ብዙ ስጋቶች ኖሩበታል አሁን ሪአርማመንት ዛት ፈይኮ ቀደም ስንገባ መግቢያችን ላይ ሐማስ ትጥቅፍታ የሚል አይነት ሐሳብ የተቀመጠ ይመስላል በባይደን ንግግር ውስጥ እንደዛ አይነት ነገር ስላለ ያያሲን ዋር ሐማስ ትጥቅ መቼም ቢሆን አይፈታም የሚል ሐሳብን በግልጽ ተናግረዋል እንግዲህ ትጥቅ መፍታትን ኮንሲደር የሚያደርግ ከሆነ የቀረበው የስምምነት ዲል ሐማስ የማይቀበልበት ምክንያት አንዱ ይሄ ነው ማለት ነው እስራኤሎች ሐማስን ሚሊት ወታደራዊ አቅሙ ሙሉ በሙሉ እንግዲህ አሁን አንተ ያልከው ቢሲኤ መረጃን አልተመለከትኩትም በርግጥ እንግዲህ ካለ መልካም ነው ግን ከዚህ ቀደም በነበረ ምናቀው አድሚኒስትሬቲቭ አቅም የማስተዳደሪያ አቅሙን ወታደራዊ አቅሙን ብቻ ሳይሆን ማጥፋት አላቸው ስለዚህ ጽንፍ ላይ የቆሙ አካላት ናቸው በቃ እነዚህ አካላት በተለያየ ጽንፍ ላይ ያሉ አካላት ወደ ድርድር ይምጡ ሲባል እዛው ያሉበት ቦታ ላይ ተለጥፈው አይደለም የሚያወሩት ከፍላጎቶቻቸው የተወሰነውን እየተው መምጣት አለባቸው አሜሪካም ሐማስም እንደዛ ከሆነ ለውጥ ማየት እንችላለን እንደዛ ከሆነ ጦርነቱን መቋጫ ተደምቻለበት ሁኔታ ይመጣል አለበለዚያ ግን እኔ እናንተም የተገናኘን እናወራለን ዴቨሎፕመንቶችን ጦርነቱም ይቀጥላል በቃ ምንም ተስፋ የሌለው አይነት ሁኔታ ነው የምትመለከቱ ከፍላጎቶቻቸው ማይለቁ ሐማስም ከቆመበት ስፍራ የተወሰነ ቅድመ ሁኔታዎችን የማይቀንስ ከሆነ ቅድም ከዘረዘርናቸው ቅድመ ሁኔታዎች እስራኤልም እንዲሁ ከሐማስ ጋር ያላትን መነጽር ለምሳሌ አሜሪካ ከታሊባን ጋር ወደ ድርድር ጠረጴዛ መጥቶ ታሊባንን ኦቅና ለመስጠት ወይም ታሊባን በቃ አፍጋኒስታንን ያስተዳድር ለማለት እኮ 20 አመታት ፈጅቶባታል አይደል እንግዲህ ይሄን ያክል አመታት ቆይቶ ነው ታሊባን ግን ታሊባን በአንድ አጋጣሚ ላይ ልክ እንደ ሐማስ ሁሉ አሸባሪ የተባለ ድርጅት አሜሪካ ጦሯን ያዘመተችበት በቃ ብዙ ነገር ያደረገችበት 20 አመታት ለምንድን የቆየችው ሲባል እዛ ያለውን የድረግ ኢንዱስትሪ የአደንዛዥ እጽ የአፍጋኒስታን የአደንዛዥ እጽ ኢንዱስትሪ ያው ሌላ ረሰ ጉዳይ ስለሆነ ሐማስ እንደዛ አይነት ነገር የለም ሪሶርስ የለም አሁን ጋዛ ውስጥ ምናምን ስለዚህ 20 አመታትን መጠበቅ ያለብን አይመስለኝም ከሐማስ ጋር ወደ ሆነ ነገር ውስጥ ለመምጣት መምጣታቸው ደግሞ አይቀርም ገብቷል ሐማስን ይሄ በማሸነፍ ረገድ በፍጹም አያሸንፉትም ይሄን ምን ለከመን አንጻር መስው ታደራይ ምናምን ብቻ ገልጸናል ሐማስ አይዲዮሎጂ የሆነ የመጣ አይነት የፖለቲካ አደረጃጀት አዲስ የሚወለደው ትውልድ ሐማስ እያለ ነው የሚያድገው ይሄ ሐማስ ስሙ ሊቀየር ይችላል ሌላ ፖለቲካ ሬዚስታንስ ግን መምጣቱ አይችልም በጣም ነገሩን ያው በጥልቀት ስለምናቀ ዘ አካባቢ ያለውንና ያለውን ነባሪ ሁኔታ መቀየር ስለማይቻል ወደ እንትን ወደ ፕሪኮንዲሽን ሐማስ ልክ በ1988 ከነበረው አቋም 2017 ላይ ተሻሽሎ እንደመጣው እስራኤልም ከዚህ ቀደም ሐማስን አሸባሪ ነው ብላ ፈረጃ ከነበረችበት አቋም ወደ ሌላ አቋም የመምጣት ግዴታ ውስጥ ሊመጡ ይገባል ወይም ሊቀርቡ ይገባል አለበለዚያ
በቃ ኢቨን አሁን ቢቆም ፐርማነንት ሽ ሆነ ብለን ብንል ቢኒ ይቅርታ በጣም ፐርማነንት በቃ ዘለቄታው ይተኩሳቁም ሆነ እኮ ብንል በቃ ጦርነቱ አለቀ ማለት እኮ አይደለም አይደል ሌሎች የማይስማሙባቸው በርካታ ነጥቦች አሉ ኤኒ ታይም ኤኒ ሞመንት ላይ እንትን ጦርነቱን ድጋሚ ሊጀምሩ የሚችልበት ሐማስ ጥቃት አጠቃም አላጠቃም አሁን ሲዋጉ እኮ ስንተኛቸው ነው 2006 ላይ ነበር 2021 ላይ ነበር 2017 ላይ ነበር አሁን 2000 በየታሪኩ እንግዲህ ከ1988 ጀምሮ በርካታ ጦርነት ነበራቸው ይሄንን ጦርነት ያያየን እንቀጠል ከሆነ ስለዚህ እሱን ጭምር ተታስብ ነው ወደ መፍትሄው ለመምጣት የሚታዩበት መነጽራቸውን ተቀያይረው ሐማስ ቀይሯል በነገር ላይ እንዳልኩ ከ1988 እና 2017 ላይ የተለያየ እይታ ነው ያለው ከዲስትራክሽን ኦፍ እስራኤል ኦልሞስት ወደ ቱ ስቴት ወይም ደግሞ ከ1967 ወደ ነበረው ድንበር ወደሚል አቋም ውስጥ መጥቷል እስራኤልም ኒድ ቱ ቼንጅ እና ከዚህ ቀደም ሐማስን አሸባሪ ነው ብላ አይኖ ጥቃት አድርሷል ያሸባሪነት ሊያስመስሉ የሚችሉ ድርጊቶችን ፈጽሟል መናምን ግን ያ ማለት ድርጅቱ እንደዛ አይነት ሁሉ የሆነ ይቀጣል ማለት ስላልሆነ ወደሚያቃርባቸው ፖይንት በመምጣት ዘለቄታዊ ሰላምን ምንፈልግ ከሆነ እዛ ቀጠና ላይ ቱ ስቴትን ታሳቢ ማድረግ ምንፈልግ ከሆነ አንደኛው ስቴፕ ከዚህ ነው የሚጀምረው የሚል አመለካከት አዎ አቋማቸው ያ ሁለቱም ይቀያይራሉ 2005 ላይ እስራኤልም ከጋዛ ስትወጣ ትልቅ የፖለቲካ ሺፍት ተደርጎ ተወስዷል ሁለቱም እንዳልከው ግን አዲስ ነገር ሊፈጥር የሚችለው የሁለቱ ኃይላት ወይም ደግሞ የነ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የነ ዳኢፍ ኃይሎች እንግዲህ ፖለቲካዊ መፍትሄ ላይ ካተኮሩ ብቻ ነገሮች እንደምንፈልጋቸውና ከዚህ በፊት ስናወራባቸው እንደነበሩ ጉዳዮች ይቀጥላሉ። አልጄሪያ እንደምታውቀው እንግዲህ ከዚህ በፊት ብዙ ጊዜ የጸጥታው ምክር ቤት ተለዋጭ አባል አይደለች አሁን ብዙ ጊዜ እንደውም አረብ ብቻኛው አረብ የሚል እንትንም አላትና በዛ በሄደችበት ርቀት ይሄን ተቁሳቁሙን አሁን ባይደን ያቀረቡትን ሐሳብ ካልተቀበሉ የሀገራት መካከል አንደኛው አልጄሪያ ሆናለች ስለዚህ ብዙ ጥያቄ የሚታነሳባቸው ነገሮች የሚያመላክቱ ነገሮች አሉ። 16 ሀገራት ተቀብለውታል ይሄንን በባይደን የቀረበውን ምክር ሐሳብ አርጀንቲና፣ አውስትሪያ፣ ብራዚል፣ ቡልጋሪያ፣ ካናዳ፣ ኮሎምቢያ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ ፖላንድ፣ ፖርቹጋል፣ ሮማኒያ፣ ሰርቢያ፣ ስፔን፣ ታይላንድ። ስፔን በነገር ላይ የደቡብ አፍሪካን ኔታንያሁን በሽብርት በአለም አቀፍ ወንጀለኞች ፍርድ ቤት የመጠየቅ ሂደት ጆይን አረጋለሁ ብላለች። ያ እንግዲህ እቺ ጠይቃለሁ ያለችው ሀገር ጭምር ስፔን ማለት ነው። ባለፈው እውቅና የሰጠችው ለፍልስጤም ስፔን የኛውን ሐሳብ ተቀበለ። አዎ ይሄ ያው የዩኤንጂኤ የሚባለው ወይንም ደግሞ ለጠቅላላ ጉባኤው የሚጠቅም ከዚህ በፊት እንዳሉ እጅ ለማውጣት የሚያገለግሉ ናቸው። ግን እንደው አልጄሪያ የነሳውበት ምክንያት ያው ከአረብም ከተለያዩ ከዚህ በፊት ብዙ ጥያቄዎች ታነሳ ነበርና ምን ያህል የባይደን ሐሳብ ይዘውት የመጡት ነገር ጥያቄ እንዳለው እንደው አጥኖት ለመስጠት ነው። ከዛ ውጪ ግን ፖለቲካዊ መፍትሄ ይፈልጋል። ፖለቲካዊ መፍትሄ ሐማስን በማጥፋት ወይንም ደግሞ እስራኤልም ደግሞ የተያዙ ታጋቾቹ አዛው ቀርተው አይነት ሳይሆን ይሄ ሁለቱንም ዊን ዊን አይነት ነገር የፖለቲካ ከሄድ ከሄዱ ብቻ ነው የሚል ሐሳብ ነው በዋናነት ያለው። ዞሮ ዞሮ ግን አሜሪካ ያቀረበችው እቅድ እንዳልከው ለ24 ሰዓታትም ቢሆን የሰው ልጅ ተስፋ ማግኘት አለበት። ከዛ አንጻር ልትቀኙት ይችላል። ከጀርባ ምን አለው ምንድን አለው የነሩሲያ የነ ቻይና ፍላጎትስ በሚታሰበው ልክ ለሰባዊነት ቆመዋል ወይ ብዙ ጥያቄ የምታነሳው ነገር ነው። ዩኤንኤስሲ ወይም ደግሞ የጸጥታው ምክር ቤት 15 ውስጥ ይሄዳል። ከ15ቱ እንደምታውቀው 9 ሀገራት ሊያጸድቁት ይገባል። ከ9ኙ ደግሞ 5ቱ ቢያንስ ቋሚዎቹ መሆን አለባቸው። ሩሲያና ቻይና የሚባሉት ኃይላት ደግሞ አሜሪካ ስላቀረበችው ብቻ እንደሚቃወሙት ብዙ ነገሮች እንድፈልቀው ስለሚያወጡ እሱ ጥያቄ ውስጥ ይገባል። ዞሮ ዞሮ ብዙ ነገሮች የሚነሱበት ነው። እኛም እንቀጥላለን። ሰላም ግን ለዓለማችንም ለዛ አካባቢ ህዝብ እንላለን። ያው ነው መልእክታችን ይዛሬ። ቲንክ ዩ ቢኒ ይዛሬው እናጠናቀቀ። መልካም ኦራይት። ውድ ተመልካቾቻችን ስትከታተሉት የነበረው የተለያዩ ዓለም አቀፍ ጉዳዮችን የዳሰሰውን ኤንኤምሲ ዓለም አቀፍ ነው። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሁንላችሁ።